እኔ በስንቱን በከንቱ ነው ምለው በከንቱ ነው ምለው እሱስም ነው ይስማማኝ የበስንቱ ትልቁ ስራው ሶስቱን ትውልዶች በአንድ ጊዜ የመያዙ ጉዳይ መሰለኝ ስለዚህ በሞት ነው የጀመርኩት ህይወቴን ስለዚህ አሁን መሞት አቅቶኛል በሞት ስለጀመርኩ ሆን ይችላል በጣም ቀርቤ የነበረው ከጋይ ስባት ጋር ነው ምናልባትም እኔ ያለኝ የምለውን ቁመት ሳይሆን አለህ ብሎ የገመተኝን ቁመት ሊያስወጣኝ ሞክሯል እኔ እሷን ወዳታለሁ እሷ እኔን ትወደኛለች ቆንጆ ስለነበረች ደግሞ ሌሎች ሰዎች ወዷታል ስለዚህ እሷ ደግሞ ሲሪየስ እንቢ ስትል ያጎሳቁላታል እኔ ጋር ይደርሰኛል ወይም እንዳውም ሁለት የሚገርሙ ነገሮች ልንገርህ እሷ ነው ደደሰው እንዳማክረው መጣ ለኔው አማከርኩት ቆንጆ አርጌ እንዴት አርጎ እንደሚያገኛት አማከርኩት ስናገው ነው ውድ የአናርጅናው ጋ ተመልካቾቻችን የዛሬው የአናርጅናው ጋ እንግዳችን በርካታ ቲያትሮችን በመተወን በማዘጋጀት እንዲሁም በተከታታይ የቴሌቪዥን ድራማዎችና ፊልሞች የምናውቀው እንዲሁም በስንቱ ሲትኮም ላይ እየሰራ የሚገኘው በቅርቡ ህመም ላይ የነበረ ቢሆንም ወደ ውጭ ሀገር ሄዶ በመታከም ወደ ጤንነቱ የተመለሰው አንጋፋው አርቲስት ስዩም ተፈራ ነው። ከተለያዩ የጥበብ ጉዞ ከህይወት ልምዱና ካጋጠሙት ገጠመኞች በሳቅ ያዋዛ ሊያወጋን ከዛሬው የአናርጅና ወጋ መንበር በክብር ተሰይሟል። እንድትከታተሉ እንጋብዛለን። አናርጅናው ጋ እንደ አዲስ አበባ እኔም እዚህ አዲስ አበባ ነው የተወለድኩት። ከጥቂት አመት በኋላ ግን ወደ ይፋት የሚባል ሀገር ማለት ደብረ ሲና በላይ እዛ ሄጄ አድጌ ነበር ወደ ገጠር ማለት ነው። አብተረፈ እዛ አዲስ አበባ ከፓርላማው ቀጥሎ አሁን ስብሰባ ጉባኤ አዳራሽ በራፉ ሁለተኛው በራፍ እሱ ጋር ነበር ተወለድኩት። ራሱ በራፉ ነው ብያስባለሁ። ከሱ ወደ ገብርኤል የሚሄድ መንገድ ነበር ኮረኮንች መንገድ እዛ ጋር የተወለድኩት። በአመዛኙ እዛ ባለወልድ ደግሞ ከአያቴ ጋራ አያቴ መልኩ ሰው ነበር እሳቸው እየወሰዱ ማታ ማታ ያሳድጉኝ ነበር። ትንሽ አስተዳደገ ለየት ይላል ይመስለኛል ወይም አወላለ ውልደቴም እንደዛው ነው ይመስለው። የስምንት ወር ልጅ ነኝ ማለት ይቻላል። 7 ወር ከ26 ቀን ነው ኦልሞስት ያለ እድሜ ነው ያለ ጊዜ ተወለድኩኝ። ስለዚህ በሞት ነው የጀመርኩት ህይወቴን። ስለዚህ አሁን መሞት አቅቶኛል። በሞት ስለጀመርኩ ሆን ይችላል እግዚአብሔር ይመስገን። እንግዲህ ከዛ ነው እድሜ የጀመረው። እዚሁ ስላሴ አካባቢ ነው ያለሁትኝ። አሁንም ያለሁት እዛው ነው ስላሴ ከፓርላማው ጀርባ ያለው ሰፈር ካህን ሰፈር ይባላል ቄስ ሰፈር ይባላል እዛው ነኝ ያለሁት። አሁንም እንደ ተወለድኩ ሞተህ ነው ተወለድከው። እናቴ ደግሞ ከዚህ ቀደም ሴት ልጅ ወልዳ ስለሞተባት በጣም አዝና ነበር። 20 አመቷ ነው እኔን በ20 አመቷ ነው እንግዲህ ከ20 አመቷ ፊት የወለደችው አትል ስለሞተችበት በጣም አዝና ነበር። ስለዚህ እኔ ድጋሚ እንዲሆን ልጅ አልሞተም ብላ እንቀርጋዘች። አረ ሬሳ ስጪ በፍጹም ልጅ አልሞተም በቃ መንደሩ አዘነላት። እና እንግዲህ ፈቃዱ አስኪሆን ደስ ተዋት ተባለ። ሬሳ ይዛ ጥቂት ቀኖች ቆየች። እዛም ተመለስኩላት እንዳለችም አልሞትኩም። እና እንደዛ ነው። ከዛ የምመለከተው ነገር እንግዲህ ለካስ ሞት ከፍቅር ክንድ መውሰድ አይችልም። እናቴ ፍጹም ሰጠን ብላ አቅፋ ይዛ ነው ወደ ህይወት የተመለስኩት እንጂ እንደዛ ነበር የሆነው። ብዙ ጊዜ ወለዋለሁ ይሄን ነገር። እኔ ፈጣን ነኝ፣ ንግግሬ ፈጣን ነው። ስለዚህ ሳነብ እንተባተባለሁ
አሁን ትንሽ ፈታ ያለ ነገር አለኝ በጣም ልበር የሚደራረበው ስለዚህ አባቴ ተማረ ነው እናቴም ዳይታ ነበለች ታቃለች ተማረች ናት ስለዚህ ዳይት ረጅም ጊዜ ነው ወሰደብኝ በጊዜ ወደ ትምህርት ቤት አለኩ ምክንያቱም ሳነብ እንደገና እባላለሁ ዳይተን እየደጋገምኩ ተምሬዋለሁ ምክንያቱም በደንብ ማንበብ ስለማልችል ስለመደራረብ ስለዚህ ትምህርት ቤት ስገባ ያን ያህል የትምህርት ፍቅር አልነበረኝም ጊዜ አልፎ ነው የደረስኩት እንደማለት ያህል ነው ሰነፍ ተማሪ አልነበርኩም ግን ደግሞ ጉብዝና ያለ ሳይሆ በዛ ደረጃ ነው ጥሩ ተማሪ ጥሩ ጭንቅላት ያለው ተማሪ ከሚባሉት ውስጥ ነኝ ያለሁት ግን ደግሞ ማረግ ያለው ቦታ ደርሼ አላውቅም አስታውሳለሁ ሶስተኛ ደረጃ ድረስ ቀርቤ ነበር ማስተዋወሰው ከዛ ጋር ግን ክፍል አልፋለሁ ብማርም ባልማርም አልፋለሁ ማለት ይሄን እንዴት ነው አራተኛ ክፍል ሆኜ ሲኒማ ማየት ጀመርኩ ሲኒማ ኮም ሙሉ ለሙሉ ነፍሴን ወሰደው ከምንም ነገር በላይ ምንም ነገር ልብስ ከምገዛ ሲኒማ ባይወዳለሁ ምግብ ከምበላ ሲኒማ ባይወዳለሁ የመጨረሻ ፈተና አለ ቢሉኝ እኔ አልቀርም ከፊል ስለዚህ በመዛኙ ህይወቴን ወደ ፊልም ወሰደብኝ ግን ደስ የሚለው ነገር ክፍል ገብቼ በተማርኩባቸው ጊዜዎች ግን አስተማሪው ጽፎ ቆይ ተመለሰበት አቅጣጫ ቆሎ ምን ነገር እንደተነገረ ያን ነገር ደግሞ ምን ነገር ይችላል ማለት ያን ያህል ባላጋነ ነው ጥሩ ተማሪ ነኝ ቀዳለሁ ሰማውትን ነገር በቂ ማስረዳት ይችላል መልሼ ከልጅነትም ጀምሬ ማለት ነው እሱ ነው እንግዲህ በትምህርት ቤት ዘመኔ ውስጥ ማስታወሳቸው ረጅም ጊዜ በሲልማ እንዳሳልፍኩ ነው ማስበው ከትምህርት ቤት መውጣት አይቻልም ዘበኛ አለ አስተማሪዎች አሉ እኔ ምንም ችግር የለብኝም እወጣለሁ የሚገርማቸው እንዴት ወጣህ ነው መውጫ መንገዶቹን መርጬ ሄዳለሁ ለዛ ለምሳሌ አሁን አንዱ የትምህርት ሚኒስቴር ሚኒሊክ ውስጥ ነው መጋዘኑ ያለው ጭኖ መኪናው በቀን ውስጥ ቢያንስ ብዙ ጊዜ ይወጣል ሲወጣ እኔ መኪናውን ጠብቄ ስቴፕ ጠብቄ እርምጃ ጠብቄ መኪናው ልክ ዞሮ በር ሊከፈት ሲል እኔ ከመኪናው እኩል ደርስና ዘበኛው አንደኛውን በር ሲከፍት እኔ ሌላውን በር ከፍታለሁ ከመኪናው ጋር አብሬ ይወጣለሁ አንድ ቀንም መልሰው ያቁም ወጣል በበር ነው ወጣው ተመልሼ አላቅም መልሰው ያቁምና ሁሉ ጊዜ የሆነ መውጣበት መንገድ ስመካለ እኔ ሰላም ነው ሌሎቻችሁልትም እኔ ሰላም ነው እና ከትምህርት ቤት አመልጣለሁ ወደ ሲልማ ቤት ገብቼ እሄዳለሁ አንዱ ካሳቀኝ ግን ማረሳው ፈጣን ነኝ ለሁሉ ነገር መዝለል ወዳለሁ እንትን ማለት ወዳለሁና እንደዚህ ነው በአጋጣሚ አይቼ ጣጣለ ነው እንትኑ አጥሩ ጋር ምንም ሰው የለም እዛ ፍልፍትም ዘበኛ የለምና አየሁ አየሁና ተንደድሬ አጥሯን ጫፏን ይዤ ዘልዬ ውጭ ወጣሁ የሚገርመው ነገር ዘበኛው እዚህ ጥግ ጋር ቆሞ ጠብቃሉ እና ጎናቸው እየቆምኩ ዞር ስለይ ከየት እንደመጣሁም ግራ ይገባል ምን ስራው እዚህ አሉኝ። አይ ወደዛ ልሻገር ነው አልኳቸው። ትራይዳ እዚህ ምን ስራ አሉኝ። እንጂ ከዚህ ዘልዬ የመጣሁ ሊመስላችሁ አይችልም። ይህ ተሻገር ተሻገር አሉኝ። ተነስቼ ካሁናውን ቆመ ይሉኛል። ካሁናውን ቆመ ይሉኛል ያው ተሻገርኩ። ግን የገረመኝ እስቲ ማምለጤ ከዘበኛ ማምለጤ ዘበኛ ጎን እጅ ቆምኩ ወጭ። አንዳንድ ጊዜ እሱ ነገር ሳስቀው እጎናቸው ቆሬ ቆምኩት እንጂ እሱ ተዚህ ለኛል ልጅነቴ ያን ያህል ደፋርም ነኝ እንትን ለማድረግና ሲልማ አልቀርም ነበር ነው በትምህርቴ በኩል ሰነፍም አይደለሁ እጅግም ምክንያቱም በአመዛኙ አልገኝም ክፍል ውስጥ ነው ይቆጨኛል ምክንያቱም ተምሬ ቢሆን ኖሮ ብዙ ነገር አለ ግን በህይወት ደግሞ ብዙ ሮጬ ስለምደርስ ምንም ችግር የለውም ማለት የደረሰ አንድ መስመር ከከፈትክልኝ
سكايچ أفودرس روتشي أرسالو بيجيرو ماسبا هون مدمين دزا بزي مدمين دزا سبارلو مسمر كعني روتالو بزو لما نيوم دزهنة نو اتمرت جزينا سلفكوت سكوت نبركو سكوت بيت مرتبيتو بيجي أهون دجنا كم مسرت على باتشو بيجي كم مسباتشو وأتني أن نسأل يا سمرالي إكرس أبي كما سبت نجلس عندو سكوتن سكوت سنمكبر يا سمرال كتفنا يا سمرال راس مشالنا يا سمرال ديسيبلين يا سمرال سكوت بسونكرنا يا سمرال لسلسو منور يا سمرال لسو كير مدرك نوم تمارو سو وركوب تاجن أكمهن تالفو مفلغو هلا في نتغنو وركوب تاجن تالفم سو أكمل مدرسة من قبل بتبوتنا سلسو واجا ينور هذا سكوت ستون لكن كلات كم ببزو ملك عند تسرع الدرجال ندرس أستواشن ستون عن مورس كودا اللي يستحل يقعد بكبرنا بمورس بملكة بشهيدة كون التاجين الدرجال كم مرة ساتشون يقروش إيه فتان أصابين ستون ويم فتسمو ميرساسون داتون كل نجس بسبب عند التاي يميرق تمرت نسكوت بتأمل موده لما زاد تربيز على عندي كمتنا تكيد كاوشي هون تربيز عليه كمتنا خلت ويم عراسة كان ستهال ويم عمس وسكان ستهال الزوجة على لون متاستاوس أو النجد سفالة وده درنو سبعة سنين زت إن كاستاوس بس مارك تغنيال بزوس بسبب هلا البرق دي من هالصفية هون عند متمتا ندايته ثورو زوجتي على طن كاوش ممسك فتاني أرجع أصابي أرجع نا ثمرت بيت وست كنا بركوب باتشو جزوج جيكا دي أرجع مودوس كاوتين بركوب باتن جزين نكو أرجع على سبورت صولت كني أنس على مره هني أنس على سنم جوار هني أنس على كسو قاري على لهن نكري أنس على إيه كباب بيتين يوم تمرت بيتين يوم سرعة تمرت لجبا مجبونا وتعطيه السبع سبع بتمجبنا عون من السبع شون عون تجرهن وتنس تن من السبعة النجار سكوت بتأه يانس أشوال بياسبع لي قدلوا النجارو جزاست النجارين بتعلم بياسبع له سكوت بمهني دسلينجال سبورتين أنا بركو راجنا بركو فتان راجنين كل نجار فتانو آهي فتانو قال يا فتان نقول لك فتان نبركنا أمي قرمو نقرقنا روشاين كده بزو عمت على وتدركو لما سألة سبورتانيا وتدرس جمر عشان نفعله عشان نفعله يتوقع نو ما عشان نفهم فيلم لما قوات هندي عمت شينو ما عشان نفهم لأن قروا بقوادر ما عشان نفعله من شي قريل لبني سبورتانيا وشونا شو وتصيبال وطالو عنده وطا ودي سيلما مهيجا نو مارغو انجي ني ودوس طالغبا ودي سيلما مهيجا نصانة تاغن يالو طرو تماري غير አልነበርኩ ማለት እንደነገርኩ ለሲልما ስለማብረ ከትነው እንግዲህ ምናልባትም የሱ መከማቸት መጥቶኔን ቀርጾኝ አርቲስት አርጎኝ ሊሆን ይችላል በያስባለው ይሄ ነው እንግዲህ እምለው የለውጥ የልጅነት እድሜ ይሄ ነው منم نجر سو لجوة تعطونه بدنا نجر بتكلم يعني نجر بمنم نجر وستيني ما مكرر لبين راسي سكشلو درس يعني نجر ما درج لبين بوستي سو كوددو إنيم كودر كود بدنا نجر نجر كونه إنيم مكرر له بوستي أشلو عليه من البات عنده جن لا تبلوت داو أني بلت حلو ملك حلو أوه شو ما رجع قلت له حلو بدم بدم ما شان فو على زاك دلني كاو كتبوا على أني قلهم نجرك دلني كلا له الله مفكر ودفكر كم تعبين قل هنا تاو ترو سعي يملنا وينبرو باري شو منو دار توي متاعي كذا وهالان قديه عبرن تكترنا عبرن يسرنا نقوم قديه وده سيتي هول يقبلنا سيتي هول بزاق زيوس سيلي ما بتشان عبر متاعيو
بالكبنا بالدبن تفرب زوجه أجر فكر سرنا أجر فكر هيدو عاي توت لمن كفت مدرك على اللي ما تكمل بتمعلوت تفري إني أنا زو ولا سيتي هول هيدا زين بروتون بمزاج جاي سرين بروتون موسيقى نيوتشين سبسبو كنا سجارة أبرن تياتر بيتون مسرتن نزاني هون سيتي هول سينما بتشان بتجيب بس يا مجمع رأيت هاد راجين بالك أبانا بالد أبانوني سرابت الجيك بقى دلنياني بالك أبانا بالد أبا يمكن قصو لما تياترنو كمن قصو لما بالاي دك من دكانا تالك وازجاج تفري بزاجه نبر يا زجاجه الجيك غير مال دمو تسفيق السب رد بروفيسور تسفيق السدمو وانين يا بس أباري تجاوش سنبرة ولا تنبر وانين يا بس أباري تفرينا إيش تسفيق السنبرة مسروت እዚህ ውስጥ አንድ ትንሽ ልጅ እየገባና ማከላቸው አብሮ መስራት ጀመረ ያ ልጅ እንግዲህ እዚህ ደርሷል ከነኝ ጃይንቶች ማከለ ሰራው ሰውዬ ነኝ እድለኛ ነኝ ከጋይ ተስፋዬ ጋርና ከተስፋዬ ከተፈሪ ብዙዬ ጋር ነው ሰራውት እና ተሾመም አለበት ደጀን የምትባል ከሀብታሙ ሰውዬ ጋር የቱስቱስ የሚሉ ሰዎች አሉ አለም ሀብታም ላይ ተከተሉ እንደሱ አይነት ካራክተር ነበር ሰራውት ጥሩ እንደነበረ ነገሩኝ እንዳም እንደጉራ ነው ማውራት ምጨስም ጥሩ ነው ያስባለሁ ሰው ስለራሱ ባራምና ስናጠና አብይ መንግስቱ መቼ እንደመጡ አናቀም ብቻ ግን አንድ ጥግ ቀመጡና ልክ ሬርሳ በቃ ስንል ብቅ ይላሉ ጥሩ ነው ጥሩ ይዛችሁታል እንትኑን ጥሩ ነው ብለው አስተያየት ሰጣሉ። የኔን ካራክተር ለኔ አይነግ አልነገሩኝ። ለአዘጋጁ ሁላችሁም ገና ናችሁ ይሄ ትንሽ ልጅ ካራክተሬን አግኝቶልኛል እንዳትነግሩት ይሞታል እንዳትነግሩት እሱ ተፈሪ ውዴ ስለነበረ መንግስቱ ለማቆደዱ አደነቁህኩ ሳቸው ከሳቸው ሙገሳባ ጋር ቋጫልም ነበር ወደውዋል በጣም እኛ እንዳውም አልደረስንም እሱን እየደረሰልኝ ብለዋል በጣም ነው ደስ ያለኝ ደሞ እንዲህ ስላሉ አለኝ ኦ እንደገና ሳቸው አድንቀውን ጀመርኩ እና ኢትዮጵያ አርት ባጋጣሚ ጆን ካፕታን የተቀበለች ይያስባሉ መንግስቱ ትልቅ ሰው ናቸውኮ በግጥሞቻቸው በቲያትራቻቸው ምንድነው ያለው ነገር ግን የሳቸውን ዘዬ ከወደድከው በኋላ በህይወት ውስጥ የማይለይህ ደስ የሚልህ ቋንቋ ነው አሁን ድረስ እናስታውሱ ዲያሎግን አስታውሷለን የዛን አመት አሁን ድረስ እናስታውሷለን ይጣፍጣሉ አማርኛቸው እና ደግሞ ቅኔም አለው በቅኔ ቆንጆ አድርገው ነው የሚነግሩህና ብዙ ደስ የሚሉ ቋንቋዎች አሏቸው አንደኛ በውቀት ነው የሚጽፉት ሁለተኛ በአላማ ነው የሚጽፉት ለምን ያ ነገር ይጻፋል የሚለውን ነገር አውቀው ነው የሚጽፉት ሶስተኛ ጥበቡን በጣም ይወዱታል የቲያትርም እኮ መማሪያ ሞክረዋል አለም ዘጭ ስለዚህ ይወዱታል የሚወዱት ሙያ ነው ሰው እንዲወድ የሚያደርጉት ሌላው ደሙ በትንሽ ነገር የሚነኩ ሰው አይደሉም ተንኩሳቸውም ታናደዳቸው ሰው አይደሉም ሳቸው ያናደዱ እንደሆነ እንጂ ወደሳቸው ጋር የምትቀርብ አይደለም ደፋር ናቸው በዚህ ላይ ደሙ ለቆሙበት ነገር ደፋር ናቸው ለምሳሌ ባቢውቱ ጊዜ ጻፉ ተብሎ ጻፊዎች ሁሉ ለመንግስት ሊያጎበድዱ ምን ሽርግዱ ሲሉ ሳቸው እንዴ ምንድነው አረንጓዴ ድርሰት አምጣለኝ እንዴት አርቲስት ታዘኑ እንደሚጽፈው አምኖ ነው የሚጽፈው እንጂ ከልቡ ሲሆን ነው የሚጽፈው ደሞ የመንግስት አይደለም አርቲስት የህዝብ ነው እንደዚህ ብሎ ፍልስፍና ላይ ባጋጣሚ ነው ባለውበት የህዝብ ነው አርቲስት ለህዝብ ነው መቆም ያለበት መንግስት አያዘውም እንደ አረንጓዴ ጽሁፍ አብዮት ምናምን እንዲባል ነገር የለም ባመኑበት ነገር ጸንተው ጉባኤ ማከለም የሚናገሩ ሰው ናቸው በደርግ ዘመን ማለት እንደውም አንድ ምታስቀ ነገር ብለው ነበር ግጥም ብለው
አብዮቱ ያብዮቱ ነገር ግጥም ተብለው ይደረጋል ግጥሞች ይደረጋሉ አረንጓዴው አብዮት ቀዩ እንትን ማጨድ ምናምን ተብሎ በቃ በቀለም ነው አለ በዛ ጊዜ የሚገለጸው ሰሙ ሰሙ ሰሙና በድቃሉ ጋጨጋይ ወደ መንገዳች መውጫው ላይ ና ያለው ጸጋይ ቀለሙን መጣው እስኪ ቀቦ ነው የምጠብቀው አትወጣም ማለት መጣው እስኪ ቀቦ ነው የምጠብቀው ወጣ ተለወጡ ሚገርሙ ደፋር ጻፊ ናቸው በባህሪያቸው ሚገርሙ ናቸው ሚገርሙ ማስተማሪ ነበሩ ቲያትር ጥበብ ያስተምራል ነበር ሚገርሙ ሰው ናቸው እንግዲህ እድለኛ ሆኜ ከሳቸው ጋር ነው ጀመርኩት ሲቲ ወልኒ ኮኒ ረጅሙ ዘመን መዘጋጃ ባህል አደረሽ እና ያሳለፍኩት ወደ ራስ ቲያትር ተቀየርኩ ራስ ቲያትር ወጣቶች ናቸው የሚሰሩት የነበረ በጣም ከኛ በላይ እኛን ወጣቶችን አንጀምር ነው ግን እነሱ አቅም ደግሞ በዛ እጥፍም በሚሆን ጀምሩ በአንድ ጊዜ ነው እኮ ህዝቡን ሰብስቦት የነበሩ ራስ ቲያትር እኮ በጊዜው ትልቅ ቲያትር ቤት ሆኖ ነበር እንደውም ራስ ቲያትር ካልሞላ ሌላው አይሞላም እኮ ራስ ቲያትር ሰው ሁሉም ሄደው የራሳቸው ስታይል አላቸው የራሳቸው ቆንጆ ኤኒዌይ በጣም ደስ የሚል መስራ ቤት ነበርና እዛ ሲሄድ ለሌ እንደ ሹመት ያህል ነው ግን ሲልኩኝ እንደ መቅጣት አስበው ነበር መስለኛል ሰው አለቃው ከተስማማው እንደ ልቡ ያባረራል እንግዲህ እንደ ቃል ከሆነ ነበር ነገር ግን በተከበረው ቦታ ላይ ነበር የሄድኩት ደስ ብሎኝ ነበር ስራዬ ነበረው አንድም ወጣቶች ስለሆኑ ሁለትም ጠንካራዎች ስለነበሩ ደስ ብሎኛል ነጥላ ሆነን እነ ደበሽ ነው እዛ አገኘኋቸው እነ ዓለም ፀሐይ የሚገርሙ ልጆች ነበሩ ራስ ቲያትር ውስጥ እድለኛ ነኝ ከእነሱ ጋር ሄጄ ሰርቻለሁ ትንሽ የሳቁ ሰለሞን ክፍሌ እዛ ከእኛ ጋር ለመጥቶ እንግዲህ ቡናም ጠጡት ስንጫወት እባክህን እስቲ አንድ ቀልድ ነገር አለ እስቲ እባክህ በልልኝ ና አለኝ እንቸገረኝ አልኩ ስለው በቃ በየፕሮግራሙ ይጠራኛል እና ሄጄ እጋበዛለሁ ትንሽ ሳቁ የምትባል የራሷን ፕሮግራም ተደሰጠኝ በኢትዮጵያ ቴሌቪዥን ውስጥ ትንሽ ሳቁ ነበረ በኋላ ደግሞ ስጥ እንግዲህ የሚል ደግሞ የመጨረሻ የተጋነነ ጨዋታ ነበረ ስጥ እንግዲህ የማይታሰቡ የማይገምቱ ነገሮችን አድርጊያለሁ የሚል ካራክተር እንደሱም ነበረኝ በኢትዮጵያ ቴሌቪዥን እንግዲህ እንወጋየሁ እንደዛ አልፎ አልፎ ያቀርቦ ነበረ ግን የኔ ኮንትሬስ ቀጣይ መሆኑ ከኔ ቀጥሎ ለመነ ናቸው የቀጠሉት ቀጥሎ ቀጣይ ሆኖ እንደሄዱ ልዩነቱ እኔ ያለ ደሞዝ እነሱ በደሞዝ ነውና አናርጅናውጋ የለም የጀመርኩት እኮ በአዘጋጅነት ነው አይገርምም ባለካባን ሰራው መጣው ቤቱ የሚባለውን ቲያትር ለጋሻ አባተ መጀመሪያ ለጋሻ ተፈራ ያነበኩለት በጣም ቆንጆ ነው አለኝና እንከረጃ አደረገኝ ኦ ትልቅ ነገር ነው አልኩ ተርጉሜ ነበረ አራት ገጽ የነበረች ሪደር 4 ላይ ሆኖ ሪደር 3 ላይ ነበረ ሳነበው ደስ አለኝ ለምን አልሞክረውም አልኩና ለተረጉሞ ሞከርኩ ስተረጉሞ ሐሳቡ እንትን የሚቆም አይደለም ስጨምርበት ራሱ ያዘ ጀመረ ረጅም እንዳደረገው አራቷን ገጽ 20 ገጽ አረኩት 20ውን ገጽ ሳነብላቸው ወደዱት ከዛ በየስራችን ላይ መጨመር ጀመር ትልቅ ፕሌይ ሆነች አሁንም ትልቅ ፕሌይ ይወዱታል ተወዳጅ ፕሌይ ነው እሱን ቲያትር ከመሰራት ፊት ስላ ሲቲ ሆል ትልቅ ከመሆኑ ፊት እሷን ቲያትር ስርዓት አለኝ ጋሻ አባተ እኔ አዘጋጆኛ አለቅም በቂም እንኳን ተዋሪ አይደለሁም እንዴ እሰራዋለሁ አልኩ ሞከርኩ ቀናኝ ለካስ ሲሊማስ አይ ብዙ ነገር ተቀጥቆኛል አልከበደኝም ሰራሁት ዳም ልዩ በሆነ መስመር ነበር የተሰራው ለምሳሌ ለበለ መድረኩን የቆመ በርና የቆመ መስኮት
بتشاري صرات مدركوست يقوم بر يقوم استوات نسكوت كذا في اللفت منو من قد تيال كفتناو علقة زغالة تربيزة زغالة يمكن تر مسرة زغالة منو مدركو بك كفتونو قن مدركن أكتر سمتاع صرات بكو يقبل برام كوكتو قن سمتاع تيال مال كفت نوهور نزاي دفار سرانو مجمرة جمركوز ساكل وراي ما في اللي في تتعيي لو مالتهم بيتو تعيي توددة ليه لامس اللي بيتو لنقارن قديم تكت جمرة صوص كاركترو سلا نبرو من يكتن يالال كنا ليلوش صوص صوص كاركتر بصوص كاركتر بصوص درو جروب سرچو بصوص كتما اكفتو علو بيه نبر يهين دفرت كتاب باتين داقين يوتن يهي قباني ما هون نكوان الدفرم بصوص كتماوس كفتو علو بيه أصاب نقرقوا اتشو سا بصوص جروب أصار روتنا هولتو جروبوش عندان دسو يقود لباتشو عندان دسو چلاسي لبين تاكوتنا عندون جروب بچا أصار روت ناوا قاتامي هونو صوص جروب سيصار رال سيكار ليلوچو سيكارو اني ازاقاج نبر كنا عندي ازاقاج جهوت لجي نبر تشوم اسمي بالال በጣም በሚገርም ነገር ትልቅ ትልቅ ካራክተር ሆነ ሰርቼው እሱ የተወደደው እንደው እስካለክስ ድረስ ነበር ያሰራውት ይሄን ያጠንካራ ገና ሲጀመር ምንም ማክሶዬ ያን ያህል ግን የተነከረ አዘጋጅነት ከት እንደመጣው ታላቅም አስለቀሽዋለሁ ስራ ስለው ይሁን ይሰራና እንደ ቄንጥ ነገር ግሩ እንዲቁጥት ያደረገ ይሰራል እግርህን አልፈልገውም በደም ባርገዝራ በደም ብትራመድ ይሄን ይሄድና ግሩ ቆጣል ከዛ እሺ እንግዲህ እሱን ሰርተስ ከጨረስ ድረስ አስደግመሃለሁ ይሄን ይሄድና አንድ ቦታ ላይ ሲያቆም ደገመው ሏለሁ ምን አርከም ትላይ ግን አለቀሰ እግርህን እስክተተው ድረስ አለቀ تقبل يا ليلى غرنغال قبلها استككل تودد ل 3 جروب سلمسرى عند 3 يغدل سرا تبالكو اسم يازجاجوتن اندبي يلسراو اسو استصدق يوالو بزركي اني افركو اي اي السلام مالو انتم طرو سرتو والله لا يا اي السلام كوياو اندالوم كويا باينيال አይ በግድ ሁለት ስለሆነ በግድ መስራት አለባሉኝ ያዘጋጀውትን ካራክተር እኔ ልክ ነኝ ሳልል ሰራሁት ለምን ሁለት ቦታ በአንድ ጊዜ መከፈት ስለነበረበት ነው ሰራሁት ቤቱ ሲሰራ ሲቲ ሆለና አዲስ ከተማ ቲያትር በአንድ ቀን ተከፈተው በአንድ አንድ ውድ ተከፈተ ዛም እዚህም በአጋጣሚ ምን ሆነ ደሞ ይመስላል ከሁለቱም ግሩፕስ ደሞ አንድ ሰው ቀረ የፈቃዱን ቦታ ምሰራ የነበረው አልሰላም አለ ስለዚህ ሙሉ ሰዓት አይደል አትሞላም ቤቱ ስለዚህ ከሙዚቃ ጋር ነው ደሞ መመሰረቱ በእኛ ዘመን ውስጥ በሙዚቃ ጎቦ ነው ቲያትር የሚታየው እንደዛም ታስቦ ለመሙላትም ሙዚቃ ይገባበት ነበር ሙዚቃ ቆንጆ አረጋለን ራስ ቲያትር በመጀመሪያ ሙዚቃ ይታያል ሲቲ ሆል ቲያትር ይታያል ስለዚህ ይሄ እንደጨረሰን ሮጣን እንላለን እነሱ ሮጣ መጥተው ሲሰራሉ እንዴ ነበር ምን ሰራውና ይሄም ደስ ይላል ይሄም ደስ ምል ታሪክ ነው ከዛ መሰሉን ታሪክ ስለላገኘው ደስ ይለኛል ቤቱ እንደዚህ ተፈራረቅ ነበር ምን ሰራው በቤቱ ታሪክ ውስጥ ደስ ያለኝ ነገር ውስጥ ይሄን ያተወደጅ ይሆናል የሚል ማሳብ አልነበረኝ እንትን አዲስ ከተማ ሄደን ስንሰራ የአዲስ ከተማ ህዝብ ተመልካች ነፃ ናቸው እኛን አያቁንም ቲያትሩን ወደዱት
سماچين غير ياقوت سلام ياقوت تياترو سنچرس حزب بدغلو سماچون استوقنال نيا غنا سماچين ايتاوقم ما نيبلون وغايو هايلون دبب هايلون تنستان ياندناچين سماچين استوقن ورده ايه تلك نغر نو يميقتلو سامنت غير اندزي حزب سماچين استوقم بلو غومبسنل غن راس حزب نبره سماچين نتناغرونا ديهم دسميل انت اندي يمجمرا زغجيتي انغدي اندزي نو اندغنا نچمرل بنيا زمن است سنسر بچكانياچو نو متاوقوت كفو بموناچو بمسرزاچو نو متاوقوت يني تياتر سنسر تدرج اني يسرا سبيا سلال سراوت چگر نبره سلازي چگرو من نبره نبرو الگانا ونبر اينگر كلكل نو ينغوسا نغستون نغر سلامينقا اينگر اي فقد يني تياتر دمو بالگانا بونبر لو يطالالوا كاركتروچو الگالا يتنيام يلم يتبالا نو كركر بزو الله አንድ ግዜ አለም ደው አንድ የተነግሮ ሳይሆን ይከራከሩበታል ጭምር ቲያትሩ ካለቀ በኋላ ሴንሰሮቹ መጡና እናስቲ ያማና ማክር ምንድነው የምትለውጠው ነገር አለ አሉ ምን ሁሉ ለውጠው ስላልጋና ስለወንበር ያለው ነገር ክልክል ነው እኮ እንዴት እናድርገው አሉ እነሱና ሲባል ሰራውት አክልክል ነው ስላልጋ መናገር ካለምና ምን ይሻላል አሉ ምን ይሻላል ወደነዋል ቢታይ ደስ ይለናል ግን ደግሞ በሴንሰር ህግ አይፈቀድም እንግዲህ እንደምታደርጉ አርጓልኳቸው እኛ ሪስክ ነው ስላለን የሚመጣው ነገር እኛ እንቀበላለን ቲያትርህን እንቀጥላለን ሴንሰሮች ናቸው ይሄን ያሉኝ ዳሄ ለኔ ታሪካዊ ነው ማለት እኛ ላፍነት ነው ስለላለን ብለው ነው ቲያትሩን ያፈቀዱልኝ ይሄም ምናልባት መሰሉም ነገር አተደረገ ይሆናል እንግዲህ የመጀመሪያ ዝግጅቴ እነኚህ ነገሮች ሞክሬባቸዋለሁ ድፍረቱን ከት እንደመጣሁ አላቀው ነገር ግን በቤቱ አዘጋጅቻለሁ እንደዛ አድርጌ ቴድሮስ ላይ ስንሰራ የመጀመሪያ በእኛ ስላመነብር እንዳይጸጋይ ደስ ብሎናል ማለትም ትልልቆቹ በህራው ቲያትር ይያሉ እንተስፋ ያሳሉ እነዚህ እንደያሉ እኛ ጋ ቴድሮስ ለሰራ መፈልጉ ትልቅ ነገር ነው እና ተልልቆቹ መተው ከኛ ጋር አብሮ እንዲሰሩ ተደረጉ ከኛ ጋር አብሮ እንዲሰሩ ግን መዋሃድም እንችል አይደለን አንደኛ ፈጣን አጥኚው አጥኚዎች ነን ቲያትሮች እናደርገውና ለማንኛውም ተውት በቃ ልጆቹ ስሩ ተብሎ ተላልቆቹ ቀሩ እንጂ ብዙዎቹ ካስት ተደርገው ነበር ከኛ ጋር አብረው እንዲሰሩ ምን ፍርሃት ነበረው ቴዎድሮስ ረጅሙን ታሪክ ተናጋሪው ነው የሚናገረው ብዙ ታሪክ በሱ በኩል ነው የሚያልፈው ምን እንዲታርጎ ይችላል ተብሎ ሲጠየቅ ከውጭም ልመጣ ታስቦ ነበር ትልቅ ፓርት ነው እና ምን ይሻላል አለኝ አይ ማታምንብኝ ከሆነ አልፈልግም ካመንከብስተኝ አልኩትኝ ጥሩ አመኝባለሁ ስራለኝ እሺ በምን እንስራው ተባለ በጎንደርኛ ነገር ቢተረክ ወደ ታሪኩን በጣም ያቀርበዋል ተባለ በጎንደርኛ እኔን የሚያናገር ሰው እኔን የሚያስጠና ሰው የሚባለው ነገር እንዴት ነው ቢባል የሚያስተምረኝ ሰው ወይ ተቀጠረ ማለት ተመጣልኝ ፈጣን ተማሪ ሆንኩ ያስኩት እና በጎንደርኛ ዘዬ በጎንደርኛ ነገር ለመናገር ሞከርኩ ግን ችግሩ አሁን እኔ ብቻ ሆንኩ ደሞ ያ ሁሉ ሰው ጎንደሬ መሆን አለበት አይ በቃ ሲይምቶ ግን ይሄን ያፈጣን ይገባል ብለን አላሰብንም ጥሩ ሌሎችን ሰዎች እንዲማድረስ ለማንችል በአዲስ አበኛው ሰራ ጎንደርኛ ይቆርተባለ እሱም ደስ ይለኛል
تستوني على في النتن توت تشون برا ثيودروس يفرعين برا وندي ثارغو تشكمو ثيود على تاريخ النبر سليم ثا تالي مسلك ثيودروس بتام توت دنج هو نو بتا فكادوم ولكن لا بارتو من درس وجهنا نبلنا الناسب عندهم ليشنا وتأتوك مالتنا بيانس كان يعدني كفارو سووش بسروت يتشالي هون نبر كن ينيو سران بينيو عمانو بن كشابتن كساقايا مامانو نان تسلو تالو سران تلك الدل نبري نبرو تلك مدلنو بعن دلب تملكاتشو وددن لرجم قزيم سنتامت تايتوال غزبن دمولا نو سبتايا نبرو أبيوتهم تو نات داعر نعير مكاس كشاسيون تودروس نبر يتمرر تاو كونجوس راسرتن بثال تكسكسو بثال تودروس مالت نزيانو أهونم درس مين أفكو سو وشال أهون درس تياتر هياوسيون دسيلال أهون درس سو وش يانا سوتال أهون سو سياغنيون دوسو نگر میں چنم جمی دبنا لبت دگ ماچو لتو دب تسایو تیل میلو سو چالو آون نان دزان ہوت تیو درسی ہونا آنار جنو گا آنار جنو گا آنار جنو گا آنار جنو گا دی ایلا تور میدار رسی دن آلکو آرہ تلک آدھگا تفترو نبری فتر نبری مدوگ زیور ردان انجی ارتراو ستی دس ناسای یہ کتارا را جربا ኤርትራ አለ ኢትዮጵያ ጦር ደግሞ ይተብቃል እኛ ከዚህ ታች በኩል ሆነን ቲያትሩን እንድንሰራ ለወታደሮቹ ሄደን ቲያትሩን ስንጀምር ሰራይቱ ሆያ ለምጣል አቆም ሰራይቱ መጥቶ ስከማች ድረስ ግን የሚያሳዝነው ነገር ያዛ ተራራ ላይ ያለው ሰራይት ነው ሆብሎ የመጣው ክፍት ነው ማለት ነው كفت نو بس لا دمو مبرات الله تياترو سنسرا إلى ما ننار اللي مجيزه بقى إن تفرع من نجار الكل سرعت كفت نو زجاج باتري ببرهان نو من سراو نقدي عند ما تفهم قابس الدوكو بكنو كن من مالهنم زي ما هكال قبالة بلو እነሱም አላዩትም አልተኩሱም ምንም አላሉም ጨረሰ ቲያትራችን ተነስተን ወደ ሌላው ካምፕስ እንሄድ በመኪና ስንሄድ ገና ሰራይቱ በግር ሄድ ነበር አንዳንዶቹን ሰራይቶች ቀደምናቸው በመኪና እና እስነ ተገንጥሎ መጥቶ ነው ለአለቃም ቢብሎ አለቃም ቢብሎ ቲያትሩን ያለም ብሎ እንዲ ማይት አደጋ ሁሉ ደርሶ ነበር በተረፈ ሞራላቸው በመተበቅ መከስከስ ብዙ ነገር ነው የተሰራው ግን እንዲ ማይት አደጋ አጋጥሞል ሰረት ጥልመት ከዚህ ቀደም ተጋበዘ የጀግናም ታሪክ ነውና መጥቶ እንዲያው ቢጋበዙ አተቻለም ደግሞ ተጠራ አጋጣሚ ይደርግ የሆነ ባል ሲደረግ እዛው መስረበት ድርግ እንትን ውስጥ አዳራሽ ውስጥ እዛው አሳየናቸው እኛ ጋር መጥቶ ሳይሆን እኛ ሄደን በጣም አዝናለሁ አለ ከቲያትሩ ከካበቃ በኋላ በጣም አፍራለሁ እንደዚህ ትልቅ ነገር ተጋብዤ እንደዚህ ሆነብኝ ነው በጣም ይቅርታ በጣም ይቅርታ ላይውም ይቅበኝ ነገር ነበር ትልቅ ስራ ነው ትልቅ ላገር ብዙ ቅስቀሳ ያደረገ ነገር ነውና አመሰግናለሁ ይሄን ስለሰራችሁ ብሎ 10 ሺህ ብር ሽልማት ተሰጠን በዚያ ጊዜ 10 ሺህ ብር እንግዲህ من بزنو انقدي شي بروش درسن انقدي اندبن بلو لوان اكثروش مالتين اندزي هونن نقالن تدرسن اندزي انا يسلطنا سو كفلغه بغد كتياتر توسداله اجيك مالت يا ملح ازغاجو بزو اندايلفا ياغزوال مالتنو بمويو سلطنا سو تارخ سلازي مرجاچو ለምዲያላችሁ አክተሮች ወደ ፊልም ወሰን ነው
ስለዚህ ነው ፊልሙ ሲሰራ አክተሮች እና አክተሮች በየፊልሙ ላይ ማካፈለ ይቻሉት እንግዲህ ስዩም ተፈራን በትለኝ ደሞ ትንሽ እንግዲህ ለፊልም ደቀቅ ያለ ቁመት ነው ያለኝ እሱ ከለከለኝ እንጂ ብዙ ፊልሞች ሰራ ነበር በያስባለሁ እንግዲህ ወይም ደሞ እንግዲህ እኔ አመዛኛው ይወንበር ሰው ላይ ቁጭ ብዬ ነው ሙሉውና ወይስ ወይሳነብ ነው ሙሉውና ከብዙ ጋር የመገናኘት ነገር አልነበረኝም ስለዚህ ብዙ የፊልም ተሳትፎ አልነበረኝም ግን በተሳተፍኩባቸው ፊልሞች ግን ጥሩ ነገር አለኝ መሰለኝ ጥሩ ነበር መሰለኝ በአጋጣሚ ሆኖ የሰራኋቸው ቲያትሮች ስበጥር ናቸው አመዛኛው አወጊዳን ሰርተናል መልክተን ሰርተናል ሁለቱም በጣም ተወዳጆች ነበሩ ሲቲ ወል ውስጥ መቅደም ታይቷል እኔ የለበትም ግን መቅደም ውስጥ ከዛ በኋላ እንግዲህ ታርቲፍ አለ ኦቴሎ አለ እነኚህን ነገሮች ስንሰራ እንግዲህ በጣም ዝነኞች ነበሩ እነዚህ ቲያትሮች ታርቲፍም ዝነኛ ነበር በዘመኑ ኦቴሎ እንደዚሁ እነኚህ ቲያትሮች እንግዲህ አብረን ሰርተናል እነኚህ ዝነኛ ናቸው በከተማ ውስጥ ተወዳጅ ናቸው ነበሩ ፊልም ሲባል ግን ይፈልጋል ይመስለኛል ሰው ይወደደው ማለት ከዛ ፊት ሰርቻለሁ ግን ይፈልጋል ያ በጣም ሰው ወደደው የሚገርመኝ ነገር ግን የቴሌቪዥን ሁለት ፊልሞች ነበሩ ያበቀለሽ ንዛዜና ያልተከፈለ ዳሚል ሁለት ስራዎች ሰርቼ ነበር ሁለቱም ስራዎች እንግዲህ አሁን ተመልካች ሲነግረኝ የኔን ፓርቶች ያስታውሷቸዋል ብዙ ሰዎች ሌላውን ግን አያስታውስምና ትዝ ይለኛል አንድ ቦታ ላይ እንዲሆነ ሰጠህ ነበር ታይትሉን እንኳን አያስታውስም ያበቀለሽን ዛሌዛ ላይ እብድ ሆኜ ሰርቻል ብቻ አዛውሪያቸው ሊሆን ይችላል ያበቀለሽን ዛሌዛ ላይ እንደ እብድ ሆኜ ከወጋዩ ጋር እየሰራሁት ብዙ ጊዜ ትታያለች ትቀርባለች የአትከፈል ዳዩ ሁን ደሙ ምስክር ሆኜ እየሰራሁት ምስክር ሆኜ እየሰራሁት ምንም ነገር ማቅ ፈሪ ማለት ስርዓቱን ማቅ ሰውዬ ነው ደንግጦ ፍርድ ቤት የቀረበ ነውና ይርበተበታል በጣም ተወዳጅ ነበረች እሷ ፓርት ያው ከጋዮ ጋር እየሰራሁት ደስ ብሎኛል ኮሜንት ድሮብ ሰማው እንዴት ያኮራይ ነበር እንዴት ደስ ይለኝ ነበር አሁን ኮሜንቱን የሰማው ቆይቼ ነው ምን የሚባል ነው የብዱን ካራክተር ወጋየው ድንቅ አርጎ ተጫውቶታል በጣም ይገርማል በጣም ድንቅ ስራ ነው ድንቅ ጥበብ ነው ያለበት ነገር ግን የሰራው ካንድ ብድ ጋር ነው ብለው ስላሉኝ እንዴት ይሄን ኮሜንት ምን አለበት በወጣትነት የሰምቼው ይሁን አሁን ቅርብ ጊዜ ለሰማሁት እንዴ ብለው ነበር አልኩ አላ ሰምቼው አላቅም ነበርና አሁን ቅርብ ጊዜ ነው ሰማሁት ጥሩ ስርች ነበር ማለት ነው እብድ ነው ቁጥጂ አክተር አይደለም እሱ ደስ ይለኛል ፊልሞችን ነኝ ሰርቻቸዋለሁ አስታውሳቸዋለሁ የሐምሌ ሙሽራን ወደዋለሁ አንድ ፈላስፋ ነው በፍየል ምናምን እንደዚህ መረምሮ ትዝላል በጣም ወደዋለሁ ስክሪፕቱ ራሱ ነው ደግሞ ትልቅ ስክሪፕት የሆነው እሱ ነው ሌላ እንግዲህ አሉ ጥሩ ነው ፊልሙን ሰርቻለሁ ግን ልቤ በሰራው የምለውን ነገር ገና አልተጀመረም ያስባለሁ ብዙ ነገር መስራት ፈልጋለሁ እድሜ ግን ጠቁሞ አጠበቀኝም ወይም አጋጣሚው ግን እኔ ባረጀሁበት ሰዓት እንዲህ በሆንኩበት ሰዓት በመምጣቱ ያደሉ አዝናለሁ እንዲደረጋል አናርጅናውጋ ከርሞ ሰው ነው በጣም ወዶ ነበር ለምንን የሰራ ነው ጋይ ጸጋዬን ከርሞ ሰው ነው እባክን ስራ ብለን እንዴት ወደዳችሁታለን እኔ ሱራፊል ፍቃዱ ለምንን ሰራን ከርሞ ሰው
አስፈቀደኑ ማለቴ ነው በቀለ ባልጅ አዘጋጅ ነበር ሰክሰስፉል ነበር በጣም ጥሩ ነበር ከርሞሰው በስሜ ስንታየውንም ወደዋለሁ ማለት ፍሳ በላይማም እሱ ጽሁፍ ነው ሲጫወታቸው ነበር በአጋጣሚ ሆኖ ደግሞ ኦፍሴት ሆል ሲመጣ እንዳዘጋጅ መረጡኝ እንደገና ደግሞ አክተሩ አልቻለበትም ተብሎ አንተ ተጫወተው የውጭ ሆን የኖሮ የወደድኩትን ቲያትር እንደገና እንዳዘጋጀው እንደገና እንዲጫወተው ስለሆነ ስሜ ስንታየው ደግሞ ማረሳው ነው ከስራዎች የምወዳቸው ይሄ ነው በዝግጅቴ እንግዲህ የክፉ ቀን ጥራሽን ወደዋለሁ ፍቅሬ ተራብን ወደዋለሁ አንድ ደግሞ እቡይ ደቀ መዝሙር ይባል ብዙ ታልታየችም ሰው ታይታ ወደቀች በጣም ወደት ነበረች የሞሌርን ስራዎች ሰርቼ በጣም ወደጃቸው ነበር ሲጀመር እንደውም በነሱ ስራ በጣም ወዳቸው ነበር ትልቅ ደስ ያለኝ ነገር በእንግሊዘኛ ቲያትር እንደሚሰራ ፒክኒክ ኢን ዘ ባትል ፊልድ የሚል ነበርና በቢዮስክሪፕቱ ደስ አለኝ ለምን አንሞክረውም ሲንል ጌታቸው ታደቀኝ ለምን አትሞክረውም አለኝ እኔው አልኩት አዎ እችለው ይመስላል አልኩት ትችለዋል አለኝ ልሞክረዋል በእንግሊዘኛ ቲያትር አዘጋጅቻለሁ እሱም ስራ ደስ ይለኛል ደስ ይለኛል አንድም አዲስ ነገር በመስራቴ ሁለትም ሰርቼ በጣም ቆንጆ የተዋጣለት ሆኖ ፈረንጆቹም ቆንጆ አስተያየት ስለሰጡ ደስ ይለኛል በስራዬ በጣም ደስ ይለኛል የገዛ ስራዬን እንደ ጅል ቆሜ ስለተመለከትኩም ደስ ይለኛል አዘጋጅቼ የታየ ያለ በአጋጣሚ ያልተዘጋ በደንብ ያልተዘጋ መጋረጃ አይሆንና ዞሬ መጋረጃውን እንዲያርግ የዘግቼ ቲያትሩ እየቀጠለ ነው ያለውና እየሰማሁት ያለ ደከመኝ ምንድን ነው ሆንኩት በያስባለው እጄን እንዳያስኩት ነው ቲያትሩ ላይ ነበርው እኔ አዘጋጅቼው መልሶ እንደዚህ አርጎ ይዞኛል ብዬ ደስ ነው ያለኝ ይሄ ማስተዋሻ ላይ ነው ትልቅ ነገር ነው የገዛ ስራዬ ቆሜ ለአምንትን እስኪ ደክመ ይدرس ይሄ ለኔ ትልቅ ነገር ነው ሮሚዮና ጁሊየት ዎ ሮሚዮና ጁሊየት ትልቅ የዝግጅት ስራዬ ነው ማረሳው ነው ማረሳው እዛ ቲያትር ውስጥ እድል አግኝተው ያደጉ ሰዎች እጅግ ብዙ ናቸው ድላግንተው በሮሚዮና ጁሊየት ድላግንተው አህርና ሀረገውን አሁን እዛ ትልቅ ድላ አግንታ በዛ ነገር ውስጥ ትልቅ የሆነች ናት በጣም ደስ ይለኛል እንደገና 100 ምናምን ሰዎችን ለማዘጋጀት ማለት ቀላል አይደለም በጣም ዝቅ አድርጌ 60 ምናምን ሰው ነበር የነበረው የሚገርም ነው መድረኩን ራሴ አስቤ ሰርቼዋለሁ የሚገርም ነው ማረሳው ነገር ነው ትልቁ ነገር ደግሞ እዛ ቦታ ላይ ሮሚዮና ጁሊየት ላይ ተዝም ይለኝ ቀዳሜ ላሳይ ሐሙስለት መድረክን ከለከሉ ሲቲወል እንዲህ መድረክ ተነስቶ እንዲሰራበት ነበር በዛ ነበር ያዘጋጀው አትችልም የሚቀጥለው ቲያትር በሱ ሊጠቀምበት ስለተዘጋጀ መድረክን አዘጋጅ እንጂ በዛ ተጠቀምም አሉ መድረኩን አናነሳልህም አሉ ሐሙስ ለቀዳሚ ምን ማድረግ ይችላል ወልኩ ለእኔ እንዲህ አልጎ ወርደው እየወጡ እንዲናገሩ ነበርን ፈልገው ደስ ይለኛል እንደ ቴክስቸር ያለው ነገር ደስ ይለኛል በአክተር በአክቲንግም ላይ ወደዋለሁ እኔ መድረክ ስትሬት ሆነ ነገር ላይ ሲንቀሳቀሱ ሲመላለሱ ማለት በጣም ነው የሚሰለችኝ በጣም ነው ማላሰው ይዘገንደኛል አሁን
ይሄን ነገር እንዴት አባቴ ሰራዋለሁ በየስል ይሄን እንዲህ የገባውን ነገር ለምን እንዲህ አድርገል ሰራው አልኩና ደረጃ ወጥተው እንዲሰሩና ደረጃ እንዲወርዱ ሳረግ ይሄ የነበረው ነገር ተገልብጦ እንደዛ እንዲወርዱ አድርገው በጣም ደስ አለኝ። እንዳውም ልዩ ነገር ሆነ፣ መድረኩን ሁሉ ለወጠው። እሱ መስራቴ በሮሚዮ እና ጁሊየት በጣም ደስ ይለኛል። በራሴ ስራ አርክቼበታለሁ። በዛ ቲያትር ውስጥ ፈለቀ አበበ፣ ደረጀ ደነቀ፣ ማን ነው የሚባል ደግሞ ሳሙሶ የሚባል ልጅ ነበረ፣ ቆንጆ ድምፅ ያለው ልጅ እናረገ ወይን ማአት ሰው ልጆች በዛ ጊዜ ውስጥ እንንትና ሁሉ እንደማናቸው ሰይፉም ገብቶ ነበር። አያስታውሰውም ብዙ ጊዜ ሰይፉ ፓሪስ እንዲሰሩ ነበር እሱና አሜሪካን ያለው ተመስገን ነው ተመስገን የሚባል ቀይ ልጅ የለም ፊልም የሚሰሩት እሱ ሁሉ እዛ ነበርና በአንድ ጊዜ ውስጥ እነኚህ ሁሉ አክተሮች ናቸው በሮሚዮና ጁሊየት ውስጥ ትልቅ ቦታ ያገኙት። አም ሶ ላኪ በጣም እድለኛ ሁንኩ ሰው ነኝ። በአንድ ቲያትር ውስጥ በርከት ያሉ ሰዎች እንዲወጡና እንዲታዩ ሆኗል። እኔ የሰራኋቸው አይደለም ግን እድሉን ሰጥቻቸዋለሁ። በድሉ ላይ ቆንጆ ተጠቅመዋል። ደስ ይለኛል። በአንድ ቲያትር ይህን ያህል ሰው ማፍራት ትልቅ ነገር ነው። ደስ የሚለው ሌላ ነገር ልንገርህ። እዚሁ ላይ ከቲያትር ምሩቅ ተማሪ አንዱ ይመጣል ሲቲ ሆልና፣ ምንድን ነው ሮሚዮና ጁሊየት ይታያል። ሮሚዮና ጁሊየት፣ ሮሚዮና ጁሊየት። አዎ። መጥቶ ተደብቆ ያያል። ሲያይ በሙሉ ጫጩጮች ናቸው የሚሰሩት። ስም የላቸውም ታዋቂ ያላቸውም እነሱ ናቸው። ትልልቅ ካራክተር ይዞ የሚሰሩት ስዩም አብዷል እንዴ? ሼክስፒርን በአማተር እሰራለሁ ብሎ ነው እንዴ ተነሳው አለኝ። አልነገረኝም፣ ግን ይህን ብሎ ተነስቶ ሄዷል። ሲከፈት መጣና አየና፣ ስዩም አብዳሃል ብዬ ነበር። እንዴት ሼክስፒርን በአማተር ትጀምራለህ? አንድ እንኳን ታዋቂ ሰው የለም። ፋንቱም አንዱ እያለበት ይመስለኛል። እና ኮሜዲያን የነበረችው ከነ ልምን ጋር ትሰራ የነበረችው እሷ ናት ያለችው። ሌላ ሰው ያው የቲያትር ቤቱ እነ አላዛር አለ፣ ሌላ ነገር የለም። በእነኚህ አማተሮቹን ጨምሮ የሰራ ሰክሰስፉል ሆነ፣ በጣም ተወደደ፣ ብዙ አክተሮች ወጡበት። እኔ ደስ ይለኛል እንግዲህ እዚህ ደረጃ በመድረሴ ኮርቻለሁ። ቴዎድሮስ ላይ ልና አንድ ላስታውሰው የሚገባው ከአንድ ቤተሰብ ውስጥ ሶስት ሰው ተካፍሏል። እኔ ቤሎኖ ነው ጫወት የነበረው፣ ማን ያዘዋል እንደሻው ታናሽ ወንድሜ፣ እንደገና ደግሞ የመጀመሪያ ልጄ ተካፍሎበታል። በዚህ ዳንኤል ስዩ መሆኑ እነኚህ ተካፍለዋል። እና ከቴዎድሮስ ላይ ሶስት ከአንድ ቤተሰብ ሶስት ሰዎች ተካፍለናል ማለት ነው። እሱማ ስለተናገርኩት ነው። አናርጅናው ጋ አናርጅናው ጋ አናርጅናው ጋ አናርጅናው ጋ እሱ ነገር ብዙ ጊዜ ደስተኛ አይደለሁም። በአርባ አምስት ዓመት ውስጥ ምን ሰራህ የምትለኝ ከሆነ ለአርባ አምስት ዓመት የሚበቃ ስራ አልሰራሁም፣ አፍራለሁ። ነገር ግን የሰራኋቸው ነገሮች ቆንጆ ሀውልት ሆነው ይወጡ አሉ። ግን ሊሰራ የሚችል አቅሜ ቢሰራስ ብዬ ሳስብ አፍራለሁ፣ አልሰራሁምና። ያን ነው የምለው። ባሉት ነገሮች ውስጥ ግን ምን ለትውልዱ ምን ሰጥተሃል የሚሉ ከሆነ ምንም አይደለም እኮ። አንድ ልጅ ወልደው ጠቅላይ ሚኒስትር ይሆንላቸውም ብዙ ሊኖሩ ይችላሉ። ያ ማለት ለትውልዱ የሰራሁት ነገር የለም ማለት አይደለም። አስተምሬያለሁም እኮ በመንፈሳዊም በኩል እየሄድኩ አስተምራለሁ። በዓለሙም ቢሆንም በየትምህርት ቤቶቹ እየሄድኩ አስተምር ነበረ። ብዙ ትምህርት ቤቶች ባልነበሩበት ጊዜ ማስተምር ነበር። አማተሮች 60 አማተር ክለብ በነበረበት ሰዓት ውስጥ በብዙዎቹ ጋር እየሄድኩ ሀሳብም ትምህርቴንም ሰጥ ነበረ እና እርግጥ ነው መዋጮ አለ። ግን በ45 ዓመት ውስጥ ልሰራ የምችላቸውን ሰራሁ ብዬ አላስብም።
مكورابت من نجري لينيم أدان دال لبينو ما سبو بتلي أهون هزبو بفكر يادر رجل لينين نجس الملكت من نبرت بس ياك من صار كده مو مسجون بيهون بياس بالو أدان دال لبينو ما سبو نا مكر بتلي مي بسالو أدمي كف بالك زينو إني أهون يكوتشي أدمي كف سلالنو بزونا قروتش ما درج ندم تشيلس باك عق من كاو كتبالانو عق ما تشون أهون يأوك أشوت بزوسو يكوتش على أدمي يكوتش على أدمي بتأم كوتش على عالم سرات بتأم أسافر على إني أسافر لهنا بدمي نان تمن دات تفرو بالك ما تشو سرت أشوف بعد واتشو نارجو رجعتنا بعد واي رجيم لمن أهلو بارج أدميهم بكو ترى كتر فريوش مفرا بغزين ميونو أرتيست من دزيون فري متفرا أدمي كفصيل يفري صون بتونو جو تجنيو فري تبقى بتم لكن دزي هلو فري أشوف يبزان دي هون جن سلسام سلاسام متو مارلم ملو عندو بسلاسا ودسن دايلن ዳንስ 60 አመት ሁሉና 11 እንችል እንዳም በማዳበሪያ ከሆነ የዛ ጊዜ ማዳበሪያ ስለሌለ ነው እንጂ 120 160 ሊል ይችላል ነበር ማለት ነው በዘመኑ ማዳበሪያ ስለሌለ ነው ከዛ በላይ አስበን እድሜያችንን ልንጠቀምበት የሚል ነው ለወጣቱ ስለ እድሜ ለነግረውም ይችላል ይሄ የራሳቸው ቀለም አላቸው ይሄ የራሳቸው ጣዕም አላቸው አንዳቸው ውስጥ አንዳቸውን በትፈልጋ ታገኛቸውም ግን አንዳቸው ውስጥ ሆነ የተሻለ መመኘት ግን ግድ ነው አንዳቸው ውስጥ ከተም የነሱ ጣራ የራሳቸው ጣራ ያበጁልሃል መንግስቱም ሲመጣ ጣራ በጅቶ ነው የሚጀምረው ማን መንግስት ጣራ በጅቶ ነው የሚጀምረው ቤትም ይባላል ጣራ ሲኖር ነው ያንዳንዳቸው መንግስቶች ጣራቸውን ጣራቸው ጋር የደረሰ መንግስት ያላጋጠመኝ ጣራውን አይቼ የነበረው የኃይለ ሥላሴ መንግስት ነው በቃ ንጉስ ነው ንጉስ ነው ስለው የመጨረሻ ነገር ስለሚሆን ጣራውን አይቼዋለሁ ከዛ በላይ ህዝብ ማሰብ ስለማይችል ግን ህዝብ ማሰብበት ጣራ ነበር ንጉሱ በንጉሱ ዘመን የንጉስ ጣራ እንጂ የህዝብ ጣራ አይደረግም ግን የመጡት መንግስታት የነክስናን ጣራ ፈርሰው የነሱን ጣራ ነግረውን ነበር እነገሩን ጣራ የደረሱ መንግስታት አልነበሩም ይልቁንስ ከነገሩን በላይ ያነሱን አስቸገሩን ሁላችሁም ድርግም ሰጠን ነገር አለም ሰጠን ያስከነዳንን ያላ አይደለም ሰጠን አንሶ ተገኘ አደግም ቢሆን ከጣራው በላይ ጅክ ሰፊ ተስፋና ሰፊ ነገር አስከነዳንና የከነዳው ነው ያለ አላቀፈን ማለያዝን ብልጽግናም እጅክ ከፍተኛ ተስፋ ሰጠን የዘነጋልን የዘረጋልን እና ያስጨበጠን ነገር ግን ትንሽ ነው እንግዲህ ያየሁት ነገር ይሄ ነው አንዳንድ ጊዜ ደግሞ መንግስትን ብቻ ያስብና ህዝብስ ተዘጋጅቷል ወይ እንደው በእውነት እንደታሰበው እንደታሰበው ጣሪያውን አዘጋጀልን እንደተባለው እንስራ ይባል ህዝቡ ራሱ የተዘጋጀ ልባለው ያስባለው ተዘጋጅተን አይደለም ያለነው ስለዚህ ነው የተዘጋጀ ነገር ስላልነበረ ነው ተስፋ ብቻ ይዘን ተስፋ ሲጠፋ ውድቅ ምንለው በራሳችን ይጸና ዜጋ ደርሳለሁ የሚል ነገር የለን መንግስት እንዲያደርሰን ነው እንፈልገው ይሄ በእያንዳንዳችን በህዝቡ ውስጥ ያለ ነገር መስለኛል የመንግስትን ተስፋ ነው ተስፋ እናደርገው እንጂ ከራሳችን ተስፋ አድርገን እኛው ዛጋን ደርሳለን ምን ነገር ቢሆን ዛጋን ደርሳለን የሚል ተስፋ ያቆጠቆጠ ትውልድ አልነበረንም ይለን በያስባለሁ የመንግስት ተስፋ እሱን ለመدرس የሚሮጥ ህዝብ ነበር መንግስት ደንቀፍ ሲያርገው ቀድሞ ድፍት የሚለው ህዝብ ሆናል ስለዚህ ህዝብ የራሱን ግን እኔ ደርሳለሁ ብሎ የሚነሳ ቢሆን ትንንሽ መደነቅፎች መንግስት እንኳን ቢወድቅ ህዝብ ያነሳው ነበር ይችል ነበር
جناهون بتنشو مع السبب حزب راسون درشة أتوقع أن بيحسب على ببزونا قسم ملكته هن نوم معه بكنتهم حزب أنجتهم كف كذا رجع منجست لي كورت شلال برا تسأل بكنتهم يسون كوبات نم تسد قلت هلا ميلو جن حزب منجست تسد قيني ملكه أنا جن ياندان نزوج أنجت سوى درسالو مال السلام ماشيل بحزبنا بمنجست ما أكل تلك تبي فترة بيحسب له وده حزب حزب يراسونا كم ديوتا ميفكر لله منجست بيعين منجست ساون حزب منجست اللي يان تلت تلي وات أونا بربياس بالله ده إيه إيه نو يسياسي استايا تلت إندي هم قرار يهال نونجي هني هال زري مكابابل ريلي مكابابل نجار على نور يمكن أبريتشو سلة كافل كوداس ملونيا بزوجي أرتيستو شغات مونيال بتام كربينا برو كعايس بات كارنو من الباتم إني يا ألين يملون قومة ساون الله بلو يقدر متعين قومة لأسوتين مقرول أسوتوتين يعلم بزوج بات سون كعجني بالا نقط مچين مساف تياترو چين مساف جمر كتنجي بكا خلال هو يتشون بير عند سرتشو عند شرساتشو من قد كفت لينا واجا الله شغله واجا واجين عندك يا الرجل كاي سباتنو دلني هون يوبن كاي سجيم كارا بس نصف أورتنا كالم كشابتهم كارا كليش كبزوش كارا يوم كافل الدل على النزيو أبرن شو بوزن يميت بيون سلوت أتو تجين أهم كوت أتو تجارا على تليو النور على النجوى تلين واتو لمن جن كنيجارا يالكوتنا يسمع مارت على تشيلم كاتم واتو إني أيشوالو يسوقون سمعت راس ما دمت نمت مرتاو كفس أدمي كفسيل نو لكاس دقة في ميزومي هيترونو بلا متسبو كن دزيامونو جن كوت أتو جارا كنا ملك ماست مكابابل مر مكابابل اللين بياسبالو كوتا تجارة. يبت بتلي كقطع منا كمدرك سرعتني شوي فيلم سرعتني كارا يمنا لقدر أتعود درس ونيال عصابي إلا ما قبل من شيء يالو بياسبالو. كسبات تسفاو كرة كوبة كزيوست كسوغارا لجنني بيجي مسافة. يانبك بالو بس جزينا جيني طبعا كان لسوا يمشي مسلين وهم دمو لسوا يمشي مسلين كي شاي جابني وهم راسي نقلي يومون شلال بشاب شيني أبونك بجزينا جيني سنة صوفن أما بعجني هو تجزي يتأيي كي تروز كاو تعلل تروز مدرك كلو تعللنا تمكرالو هي سنة صوف عليني ومكرالو الكوت أنا بكوت በጣም ደስ አለው በጣም ተገረመ ንባቦቼ ይሄ አንተ ብቻ ጋር ሊቆይ የማይገባው ስለሆነ ሰዎችን አምጥቼ ያንተን ስራን እንዲሰሙ ማድረግ አለብኝ አለ ሰዎች ሰበሰበ ሪዲንግ ባቦ በዛነት ተመሰረተው እሱሩ ዋጋ ሰጠኝ እንዲያውም እስከምን ድረስ ነው የሰጠኝ ይልል ይችላል እሱ አጋፋሪ ገብረ አጋፋሪ ማምጣልኝ እንደሻው የሳቸውን ጽሁፍ የጀመረበትን ትልቅ ሬጅስትሮ ሚል መጽሐፍ እንትን የድር መጽሐፍ ይመስል ትልቅ ደብተር ነው እሱን ጀምሮበታል የሌን ስራዎች ካነበኩለት በኋላ ሲዩም አንድ ነገር አባከ ተቀበለኝ የኔ ስራዎች ተነበውም አልተነበውም ምንም አይደለም ጥሩ እንትኖች አሉ እንካ እኔ ድሮግ ግጥምኳችሁ ግጥሞቼ ክሴ ከታለው ግማሹ ዝነው አለው ግማሹ ወልቃል አጥፈት ፈንም ወርቀቶችን ጽፈውና እነኚህ ነገሮች ጥሩ አይደለም ሰብስባቸው ሰብስብና ይቀመጡ እንካ እኔ ጀምሬበት የነበረው ነው ይሪንቶ ያንተን ግን መጻፍ አለብህ አንድ ላይ መሰብሰብ አለብህ ብሎ ሰጠኝ የሱን ጅምር ስራዎች
ቢያንስ 6 ገጽ ነው 7 ገጽ ጽፎበት ነበር እንካ ብሎ ሰጠኝ እንዴ አንተ ጀምረህበታል እኮ ስለው ቶ ያንተን ግን እዚህ ጽፋቸው ላይ ፈልጋለሁ ሰብስባቸው ላይ ፈልጋለሁ አለኝ ግጥሞቼን ሰብስቤ በሱ መጽሐፍ ውስጥ አደረኩ ግዳውስ እኔም ፈቀድልኝ ግጥሞቼ ማከል ያንተ ጅምር እንዳለበት እንዳቅ ገልብጬ ጻፈበታል ደስ እንዳላለኝ አሁን አለ የሱ ጅማሬ አለ የኔም ደሞ ጽፌ ጨረስኩት መጽሐፉ ማነው ደብተሩን ጨረስኩት እኔም ያን ያህል ስራ ስርቼ እንደነበር አላቅም ነበር አነቃኝ ለከስ ብዙ ነገር ሰርቻለሁ ሰበስባቸው ብዙ ናቸው ስለዚህ ጋሽ ሰባት እንደዚህ ነው አስጀመረኝ ስራዎች የሬዲንግ ክበቡ የምትመሰረተው እንደዚያ ነው እና ጋይ ሰባት እኔን ራሴን እንዳቅ እንደረዳኝ ሁሉ እኔ ደግሞ እሱ እንድታወቅ ረድቼዋለሁ እንዴት ነው ብዙ ግጥሞችም እያነበብኩለት ሾርት ስቶሪ ሳነብለት ቲያትሮችንም ሳነብለት እንዴ አንተ ብቻ ነው እንደምታነበው እኔም እኮ ጽሑፍ አለኝ ማንበብ አለብህ እዳ በዛብኝ ብሎ ደበበ ሰይፉ ጋር የነበረውን ሌቱ ማይነጋልኝን አመጥቶ ለኔ ሰጠኝ። ጋሽ ደበበ ደግሞ ሰይፉ ፍጹም ተጠላለ እንዲወድቅ አልፈልግም ይሄ ትልቅ ስራ ነውና አልሰጥም አለ አይ ይጠፋም ይጠፋ ስዩም ስጠዋለ ለመጀመሪያ ጊዜ ከደበበ ሰይፉ ቤት ወጥቶ እኔ ጋር ነበር የተቀመጠው እኔም ጋር ጠፍቶ ነበር ሰው የተሻማ እየወሰደው ጠፋ ሌቱም አይነጋልኝ ከጊዜ በኋላ ተፈልጎ ስነዱናት መሰለኝ ያገኘችው አይገባኝም ተገኘና ታተመ ትኩሳትም እንዲሁ አውጣና አስጠው ተብሎ ሁለቱም መጽሐፎች የወጡት በሬ የተነሳ ነው እንግዲህ ምናልባት እኔ ንባይ ጋኝ ኖሮ ለህትመት አይበቃም እስካሁን ድረስ ተቀምጠው ይገኙ ነበር ማለት ነው ጋሽ ደበበ ሰይፉ ቤት ወይም እስከ ዕድሜ ድረስ ማንም አያነበውም ማንም አያገኘውም ነበር በእኔ የተነሳ ነው ያወጣውና አክብሮትን የገለጸልኝም እንደዚህ ነው ማንበብ አለብህ አለኝ ትንሽ ይሄ የወጣ ጽሑፍ ነው እንደዚህ የሚሉት ነገሮች አሉት ሲነግረኝ አሳምኖኛል አንደኛ የሰራው ሌቱም አይነጋልኝን ውብ በረሃ ነው በየቀኑ እንደ ሪፖርተር ካራክተራቸውን እየመዘገበ ነው በሙሉ ኖቶቹን እዚህ መዝግቦ ውጪ የጻፋቸው ውጪ የጻፈው ኖት እዚህ አዲስ አበባ ነው የጻፋቸው በጣም የሚገርሙ ናቸው ሌቱም አይነጋልኝ እዚህ ልውቤ በረሃ ኖት ወሰደው ውጪ ጻፈው ትኩሳትን ደግሞ ከውጭ ሰብስቦ አመጣው እዚህ ንጻፈው ኖቶቹን እዛ ነው እንትን ያላቸው እና እነኚህ ነገሮች ናቸው አለው እና ትንሽ ያስደነግጣሉ ራቁቱን ነው የሚናገረው ዋላ እንዴት ነው ስለሆነ የትኛ ዳሪ ሰፈር እኮ ነው የጻፍኩትኝ የእነሱ ቋንቋ ነው እኮ ይሄ አሁንም ደብቀው አይናገሩትም እኮ ፊት ለፊት ነው የሚናገሩት እኔ እነሱ ጋር ሄጄ እኔ ያለው እንዲህ አድርግ የተናገሩ እነሱ የተናገሩትን እኮ የጻፍኩት እኔ እንዲያውም እንደ ቃለ ጉባኤ ነው እኮ እኔ እነሱን ነገር ጽፌ የመጣሁት እንጂ እኮ አልጨመርኩበትም ብዙ እንደ ደራሲ አታስበኝ እንደ ቃለ ጉባኤ እንደዛ አርጋ አስበኝ መኳል ብቻ ነው ብዙዎቹ ካራክተሮች ህያው የነበሩ ሰዎች ናቸው ስለዚህ እነሱና ያለኝ ስለ ባህል ሰዎቹ ትዳቅ ትዳፈራለ ሲሉት ስዩም ባህሉን የደፈረ እኮ ያሁን የተምሮ ከውጭ የተምሮ ጭንቅላቱን ገልብጦ የመጣ ማህበረሰብ ነው እንጂ በገጠር ብትሄድ እኮ በዚህ ቋንቋ ነው የሚነገረው አንድም የተሸፈነ ነገር አታገኝም እንዳለን የሚያወሩት ወደ ወሎ ብትሄድ ወደ ሸዋ ብትሄድ እኛ ነን እዚህ ይሄኛው ግብረ ገብ የለውም አኛው የተባለ በእንግሊዞች ስትማር በእንግሊዝ ባህር ላይ የምትማርከው የእነሱን ባህል ይዘው መተን እዚህ ያለን እንጂ የእኛን ባህል ካል ፊት ለፊት ነው የሚነገሩት እነኚህ ነገሮች እንጂ አንድም ነገር ኖር የሆነ ነገር ያልጻፍኩም ያለውን የሚነገር ጻፍኩት ነው ያለው እንግዲህ እንዴት አድርገን እንቀበለዋለን እያንዳንዱ ሰው ወደ መጽሐፍ ቅዱስ ከሄደ ግን መጽሐፍ ቅዱስን ሃይማኖታዊ ከሆንክ ባህሉ ይመጣል ይሄ ባህል የሚሸፈኑ የማይነገሩ
ጸያፍ ነገሮች ይመጣሉ የሃይማኖት ሰኮንግ እኔ ቀደም እንደነገርኩ ነው ባለወልድ ነው ያደኩት ዶች ሰፈር ነው ያደኩት ቤተሰቦቼም ዶች ናቸው እና በአጠቃላይ የዳካ ይወደን ያደኩትና የዳሃ ነገር በጣም ነው ደስ የሚለኝ ሰዎች ናቸው የምር ሰዎች ናቸው ከችግርና ከችግራቸው ውጪ ሰዎች ናቸው ለኔ ባይለ ስለዚህ ግዜ የሆነ ስብሰባ ተብሎ ተጠራና በከፍተኛ ነገር ዶቹ እንዳይታዩ ታፈሱና እታፈሱበት ቦታ ላይ ተረሱ ይሁን ታውቆውን ተረስቶ አይታወቅም 700 ሬሳ ከሬሳው 700 መቋም ያወጣ የሚል ነገር ሰማው እነት ላይ ልናደል ልቆጣ ምን እንደማደረግ አልገባኝ ዶቹ ነቃቸዋል በጣም ነው ሞደቸው በቅርበታቸው ነው ያለው ያደኩት እኔ በቃ በድጋ መጻፍ ጀመርኩ እኔ ምንም አላስፈልገኝ የስነ ጽፈፍ መመሪያ ምናም ይባል ነገር የለኝም እኔ ስሜቴ ጻፍኩት ሳነብላችሁ ብዙ ሰዎች ተነኩበት በተለይ ጋይ ሰባት ተነካበት ድዎችም በጣም ወደደው በድዎችም ነው ያ የሬዲንግ ክበብ ተመሰረተው እኔ ይሄን ያጥልቅ ይሆናል ብዬም አላሰብኩም ግን ውስጥ ያለው ቁጭቴም ግን እንዳለ ዘረግፍኩት ያ ማለት መንግስትም ክፉ ነው ዳም ክፉ ነው ሲሰዳደቡ ሲሰማዛ ሲጠላሉና ተንኮስ ሲሰራሉ ተመልከት ያማል አሁን ዳህና ዳምን ያጣለዋል ብለህ ታስባለህ ግን ይጣላሉ እሱም አቃለሁ ስለዚህ የሁለቱንም ነገር ለመጻፍ አሰኩትና አጋጣሚ እንደዛ ሆኖ ወጣ ገጋይ ስባትንም አገናኘኝ አሁን ደግሞ መጽሐፍ ሆኖ ህዝቡን ሁሉ አገናኝቶኛል እንግዲህ እንዴት እንደተቀበሉት አላቅም እኔ ግን አቀብያለሁ ብዬ አስባለሁ ያን ዘመን ትክክለኛ ነው ታስረው ነበር አመጽ ነበር ብዙ ሰዎች እንደሞቱ ሰምቻለሁ አመጻቸው ጩኸታቸው በዛው ውስጥ ምን ነበር የሚለውን ነው ላውጣ አይፈልኩት ሞት ደርሶባቸው እነሱ እንዲታወሩ ነበር ምን ይናገሩ ነበር ውስጣቸው ምን ጮህ ነበር የሚለው ነገር ነው ላውጣ አይፈልኩት አንድ ግጥም እኮ መጻፍ አለኝ ሶስቱን ባዎች የሚል አላለኝ አሁን ምናልባት እንግዲህ ግን ሊታተም ቢያስፈልግ ከሶስት መድበል በላይ ሊሆን የሚችል ጽሑፍ አለኝ ሶስት ወይ አራት በላይ እንደውም መንፈሳዊም ስጋዊም ዓለማዊም ጽሑፍ ማለት ነው መንፈሳዊም አለኝ እንደውም አንዳንድ ጊዜ በዛ በዘመኑ ውስጥ ግጥሞችን አድኖ የሚያነብ ቲያትርን አድኖ የሚያነብ የኔን ያህል አለ ብዬ አላስብም ምክንያቱም መጽሐፍ አዛውሮች ሁሉ ይነግሩኛል የማይፈልጉ መጽሐፎች ስለሆኑ አይገዙአቸውም እኔ ከመጣሁ በኋላ ግን ሁሉም ቲያትርና ግጥም ይዞ ይመጣል እኔ በርከት ያሉ ግጥምና መጽሐፍ የግጥምና የቲያትር መጽሐፍቶች እገዛ ነበር በነጻነት ምክንያቱም እኔ ብቻ ነኝ የምገዛቸው እኔ ብቻ ስለምገዛቸው ያስቀምጡልኛልና በርከት ያሉ የቲያትር መጽሐፍቶችና የግጥም መጽሐፍቶች ነበሩኝ አናርጅናውጋ በሐዘኔታን የቀረብነው ወይ በመተዛዘን የቀረብነው የመጀመሪያ የልጆችና አበራሽ ማሞት ባለለች እሷን ብዙ ጊዜ ብቻዋን ስትቀመጥ እሷን ለማዝናናት እሄዳለሁ እዛው ጎረቤት ነን እንግዲህ እንዲህ በመቀራረባችን ወደ ፍቅር መጣ መሰለኝ አለም ሆነ ፍቅር ሆነ ከዛም በኋላ ተዋደድን ብዙ መስዋዕት ከፍላለች ለፍቅራችን እኔ አልከፈልኩም እሷ ናት የከፈለችው ምክንያቱም መከራ ሳይቻታለው መከራ ስታይ እንደውም ለመከራዋ እኔ መዋጮ አረኩልኝ ይመስለኛል እኔ እሷን ወዳታለሁ እሷ እኔን ትወደኛለች ቆንጆ ስለነበረች ደግሞ ሌሎች ሰዎች ይወዷታል ስለዚህ እሷ ደግሞ ሲሪየስ እንቢ ስትል ያጎሳቁላታል እኔ ጋር ይደርሰኛል ወይም እንደውም ሁለት የሚገርሙ ነገሮች ልንገርህ እሷ ነው ደደሰው እንዳማክረው መጣ ለኔው
አማከርኩት ቆንጆ አርጌ እንዴት አልጎ እንደሚያገኛት አማከርኩት በቀረባት ቁጥር መጨረሻ ላይ የኔ ፍቅረኛ እንደሆነች አወቀ አንድ ቀን ሊገለ ይመጣ ጓደኛዬ ነው እንዴት እንድታረገኛለህ አለኝ ለምን ነጠፈው እንዴት ፍቅረኛን እንዳፈቅራት መንገድ ትከፍትልኛለህ አለኝ እኔ ሳይህ ከኔ በላይ ትወዳታለህ እኔ ሞዳት እያዘንኩላትም ነው የመጀመሪያ ነገሬ ነው at the same time ስራ የለኝ ምን የለኝ እንዲሁ ነው ደርኳት አንተ ከኔ ተሻለ ገንዘብ አለ ምን አለ እኔ የተሻለ ብታገኝ እኔ የሚከፋኝ መስላል አይከፋኝ አዝናለሁ ግን አይከፋኝ ስለዚህ የመከርኩ የተሻለ ምትመርጥ ከሆነ እኔ ንጻተዋት ነበር ምክንያቱም የተሻለ ብታገኝ ደስ ይለኛል ዴ ወደታለሁ ብለኛል አዎ ወደታለሁ አዎ ታራ ፍቅሬ እሷ እስክትጨነቅና ይወደቀ እስክትሆን ድረስ ነው እንዴ ወደደ እኔ እንደዚህ አይነት ነገር አልወድም ማለት ምንም የለኝም ሐሳቡም የለኝም ህልሙም የለኝም የተሻለ ምታገኝ ከሆነ እኔ ራሴ ነኝ መጋፋት የነበረው እና ሁለት ጊዜ እንዲያጋጥሞኛል ሁለቱም አማካሪ ሆኖ አማክራቸው አንገቴን አንቀው እንዴት እንዲህ አይነት ወንጀል ተሰራለ ብሎኛል ግን ደሞ ሌላ ተንኮል ልንገራችሁ እሷ እንዳፈቀረቻችሁ በትነግሩኝኩ በትነግራችሁ ኖሮ እንደወደዳችሁ ትነግሩኛል ነበርም ወይ አው ነግር ነበር እና እኔ ያላረጋግጥኩም ወይ ምን ያህል እንደምትወደኝ እንዴት እሱ ያላ ያላያችሁት ይሄን ያህል አድርጌላችሁ እናንተ ማሸነፍ ካልቻላችሁ ኩሎኒኮ ፍቅዋን ገለጸችልኝ ህልም አይደለም የገለጸችልኝ ሐሳብ አይደለም እውነት ነው የገለጸችልኝ እንዴ ያድርጋችሁላት ከወደዳችሁ የተሻለ ወዳለች አይከፋኝ ግን ሳትወዳችሁ ስለቀረሽ ግን ለኔ ቋውን ትልቅ አፍቃሪ እንደሆነች የነገረችኛለች ራስዋን ይችላል ንጹህ አፍቃሪ እንደሆነች ነው የነገረችኝና ለኔ ማስረጃ ነው ሆናችሁኝ ምን ማልከፋኝም አልኩት እንዲህ አይነት ነገሮች ያጋጥሙኛል ቃል በፍቅር ከሷ ሁለት ልጆች ወልጃለሁ እንግዲህ የመጀመሪያ ፍቅረኛ የምናት ብዙ አቆሳቆያታለሁ እንግዲህ ማለት ረህት ነኝ ብዙ ሊያስጠረጥሩ የሚችሉ ሊያስቀኑ የሚችሉ ነገሮች አድርጌያለሁ እሷ ደግሞ የያዘችውና ይዛ ቀረች ለማንኛውም ንጹህ መሆን አልችልም እሷ የሚያስበችውን የሚያሰብኩትን አልነበርኩም ተለያየ ይቅርታ መደራረግ አቅቶን መሸካከም አቅቶን ተፋታን ከዛ በኋላ እንግዲህ ሌሎች ሁለት ሴቶች ያግብቻለሁ አሁን ያለችው ሙሉ ስዩም ትባላለች ስዩም እንግዲህ ሙሉ ስዩም አባትም ልጅ ባልም አባትም ሆኛታለሁ ማለት ነው እንግዲህ ነርቭ መሆኑ አላቅም ግን እየተጎተተ አስቸግሬ ያመኝ ጀመረ ወላት ህክምና ሄድኩና ስል ነርቭ ነው አጥንት ነርቭህን ተጭኖታል ሄደ ለመታከም 400 ሺህ ብር ለመታከም 400 ሺህ ብር ያስፈልጋል አለኝ የመጀመሪያ ወደ ልደታ ያለ የነርቭ ሐኪም ስሙ ስለረሳሁት ነው 400 ሺህ ብር አዎ ስዩም 400 ሺህ ብር የዛሬ 7 ዓመት ወደ ኋላ ሆ ለማንም አላገረብ ተኩት እግዚአብሔር አድነኝ ግደለኝ ግደለኝ ያቀመመ ማማኝ እና ለማንም አላገር አልኩ ተኩት ህሙ የጸና መጣ ከዛ በኋላ ምጄ ሁሉ መንቀሳቀሳለው ግሬ ነበር ቀጥሎ ጀም እንቢ ማለት ጀመረ ያው እንግዲህ እዛ ምርጡ ገበታ ደርሼ ሽመላሽ እስካጋለጠ ድረስ እኔ ደብቄው ነበር ከዛ በኋላም ወደ ህክምናው መጣሁ እንግዲህ ህክምናውን ታክሚው መጣሁ ህክምናው ግን አሁን ቢሆን ነርቭ አጥንቱ በመጫን ተጨማሪ ጉዳት እንዳያደርስ ነው ከሰባት አመት ፊት የቆየ ረጅም ጊዜ ዘመን የቆየ ነው ጉዳቱ የነርቭ ጉዳት ከሰባት አመት በኋላ ወቆት እንደገና ማልታከምኩ ሰይድ ያሉኝ የህንዱ ሐኪም ለረጅም ዘመን ጎርተዋል አሁን እኛ ልናደርግልህ የምንችለው ተጨማሪ
ጉዳትን ዳያደርስ መከልከል ብቻ ነው ማቋረጥ ብቻ ነው የምንችለው ታምር ከተፈጠረ ይችላል ግን ነርቭ አሁን ነፃ ሆኖ እንዲቀሳቀስ ይችላል ራስን ካከመ ትድናለ ካላከመ ግን ኦሬዲ ተጎድቷል እኛ ያደረግንልህ የሚከተለው ዳሜጅ እንዳይፈጠር ነው አሉኝ እናልባትም የሚገርመው ነገር ነው ምነግርህ ለህክምና ስቀርብ የመጨረሻ ሁለት ለህክምና ለኦፕሬሽን ከመድረስ በፊት እጄን አጣሁት ማለት ምንም መስራት አይችልም መያዝ አይችልም አጣሁት እጄን በቃ ናለ ዶክተሩ እጄን እኮ አጣሁት አልኩት ምን ማለት ነው ስለ ምንም ይሄው ምንም ነገር አይሰራም ምንም ነገር አይሰማኝም መያዝ አይችልም አልኩት ኦፕሬሽን ገባን ኮፕሽ ከወጣ በኋላ እጄ አንዳንድ ነገር መያዝ ጀመረ ያ ማለት ጥቂት ጊዜ በቆይ ቀጥዬ እጄንም አጣሁ ነበር እግዚአብሔር ረድቶኝ አናቱ ላይ ደርሻለሁ አሁን ጥሩ ቅስቃሴ ነው ያለው ደክመቴ ያገዘው በረታ እንጂ በበረታ ቶሎ ድናለሁ ያስባለሁ እኔ በስንቱን በከንቱ ነው ምለው በከንቱ ነው ምለው ሶስም ነው ይስማማኝ በስንቱ ትልቁ ስራው ሶስቱን ትውልዶች በአንድ ጊዜ የማያዙ ጉዳይ መሰለኝ ከሌሎች እንትኖች የሚለየው ሶስቱን ትውልድ እኩል ያጫውታል አባት ልጅ የልጅ ልጅ አለም ያለው ሶስቱም ትውልድ እኩል ይጫወታሉ እኩል ታሪክ አላቸው እኩል ኃላፊነት ኑሯቸው ይሰራሉና ያ ደስ ነገር ነው ስለዚህም ነው መሰለኛል ህዝቡ አጠቃላይ ሊወደች ያለው ሶስቱን በአንድ ጊዜ ስለሚያይ መሰለኛል ይህ ሳይኮሎጂው ሲመስለኝ ደግሞ ሁለት ሰዎች ነን እያንዳንዳችን ሁለት ሰዎች ነን በተለይ በስንቱ ጥሩ የወንዶችን ካራክተር ይወክላል ጉራኞች ነን በሁሉ ነገር ላይ ጉራችን አንደኛ ነው በምንም ነገር ላይ ስታየው እንደሚያስቀድመው ጉራውን ነው የሆነውን አይደለም የሆነውን ፍጹም እንዲወጣበት አይፈልግም እያንዳንዳችን ወንዶች ደግሞ እንደዛ ነን ድብቁና ይሄ በአደባባይ የሚኖረውና በውስጡ የሚኖረውን ነገር እየገለጸልን ያለው ሚስትየዋ ደግሞ አይዲያል ናት በጣም ትገርም ሚስት ናት ያለችው እንደዚህ አይነት ሚስት አትኖርም በያስባሉ ግን እውነት ነው ሁላችንም እንመኛት ደግሞ ሚስት በዛ አይነት ሚስት አለች ባሏን በምንም ነገር ዝቅ ማድረግ ማትፈልግ ግን የምትችለው ደግሞ ሚስት አለች እና የለመድናቸው ካራክተሮች ባለመድናቸው መቅረቢያ ነው የቀረቡት ሚስቱ የምትበልጠው በሽመትም በስምም በዝና የምትበልጠው ሚስት የሚፈልግ ባል የለም በተለይ በክብሩና በእንትኑ ለወንድ የማይመቸው ነገር ይኖር ይሄ ነው እንግዲህ የምታዩት ደግሞ እሱ ነው አይመቸውም የሚስቱ መብለጥ አይመቸውም ይሄ የማንኛችን ወንዶች ካራክተር ባህሪ ነው ይህን ደግሞ ለየት አድርጋ ትመልከተው እግዚአብሔርም ይሄንን ነገር ነው የሰጠው ለወንዱ ታክብረው አይደለም ይለው ያበላሸው ነገር ሳይወዳት አክብረኝ ይላታል እንጂ እኮ ክብሩ ተሰጠው ነው እኮ እና ሚስት እንድታከብረው ነው የሚፈልገው ማንኛውም አይቀበልም የሷን የበላይነት የጠፋው ነገር ግን እግዚአብሔር ትእዛዝ ውስጥ ባል ይከበር ሲል ባል ደግሞ ሚስቱን ይውደዳት ይላል ማንም የወደደ ሰው ክብሩን አይፈልግም አይደለም ያለው እግዚአብሔር ባላስ ያደረገበት ማንም የወደደ ሰው ክብሩን አይፈልግም ይጥለዋል ለሚወደው ሰው ስለዚህ ለሚስትየው ይበልጥ ተስማሚ ነው የሚሆነው ክብሩን ጥሎ ስለሚወዳት ባል ደግሞ ለሚስት ፍቅርን ካሳየ ይበልጥ ክብሩን ትሰጠዋለች አይደለም ያለው እንደኝም ባላንስ ካላበላሽናቸው ትክክል ነበሩ ግን ሚዛኑና ብዛብተን ነው ጠያቂዎቹ ምን ሆኖ ነው የታለው ደርሽ ያከብርሽ ይላል ሳይወድ እሷ ደግሞ አክብረኝ ትላለች ማለት ወደደኝ ትላለች ሳታከብር
አረልም ያለው ይሄ ረሃብ ነው በማከላችን ያለው በሴትና በወንድ ማከል ይሄ ረሃብ ነው መንፈሳዊም ነገር ይደግፈዋል ዓለማዊም እናየውም ነገር እንደዚህ ነው ሳይወድ ለከበር የሚፈልግ ሰውዬ ክብር ሳይሰጥ ሊወደድ የሚፈልግ ሰው ነው ያለው በባልና በሚስት ብቻ አይደለም ባለም ውስጥ በሰውና ሰው ሪሌሽንሺፕም የጠፋው ነገር ይሄ ነው እንደወድህ አክብረኝ ካከበርኩ ከወደድኩ ደግሞ እኔም አክብሬን አልፈልገውም ስለዚህ እኔ እናንተ በጥሩ ሰላም ኖራለን ማለት ነው አይደለም ያለው የተቀባበል ነው ሁለታችንም የሆነውን ነገር ጥለነው እንገናኛለን አይደለም ያለው ለሚወደሰው ክብር ትፈልጋለህ ክብርስ ደግሞ ክርስቶስ ደግሞ ምን ይሰራልሃል ኦኬ እንግዲህ ይሄን ድብቁን ማንነታችንን በተለየ ቋንቋ ያቀረበ ነው ይመስለኝ ሙግቱ ይከተላል ምክንያቱም የወንደርሃብ መከበር ነው የሴት ረሃባ መወደድ ነው ግን አለወታቸው ስጠይቁ እንዲህ አይነት ኮንፍሊክት ይፈጠራል ሳትሰጥ እምትቀበል ሰው ስለሆንክ እምትሰጥ ሰው ከሆንክ ግን ነገሩን ታገኘዋለህ በግድ ነው ያንን ኮንፍሊክት ነው የሚያሳየው ብዙ የሚያናግር ነው ብዙ ራስን የሚያመራምር ነገር ነው አይ እኔ አይደለሁም ትል ከሆነ ራስህን ፈት ነው ታገኘዋለህ ሆነ ግን ይሄ ጥያቄ ጉድለት የመጣው ግን መስጠት የሚገባህን ነገር ሳትሰጥ መቀበል የሚገባህን ላይ ከዘረጋህ ነው ይሄ ነገር የሚመጣው እንደ ምሳሌ በአጋጣሚ ሆኖ ለህዝቡም ጥሩ ይሆናል ብዬ አስባለሁና ነው ጋብቻና ክብርና ፍቅር እንደ ብስክሌት ይመስሉኛል ብስክሌት እግር አንደኛው ስትረቅጠው ታች ይወርዳል ያኛው ይወጣል ያኛውን ስትረቅጠው ታች ይወጣል ያኛው ላይ ይወጣል ሳከብርህ ዝቅ ላለው ዝቅ ስታከብረኛል ይበጣልም ያለው ነገር ጉዞው የሚጀምረው በመቀባበል ብቻ ነው አንዱ ቆሞ ክብሬን አምጣ ካለ ቆመ አንዱ የለም ፍቅሬን አምጣ ካለ ቆመ ብስክሌቱ አይሄድም ብስክሌቱ የሚሄደው በመስጠትና መቀበል ብቻ ነው በሰላም ከሆነ ፍጥረቱ ይጨምራል ምክንያቱም ምንም የሚያቆመው ነገር የለም ቆሞ አንዱ አንዳቸውም ቆመው የኔን አምጣ ይሉም ይሰጡ ሲሰጡ ይተቀብሉታል ወዲያው እኛ ክርክር እናደርገውና እናቆመዋለን ትዳራችንን የታለ ያከበርከኝ የታለ ያወደድከኝ እሱ ነው ብያስባለሁ በደንብ ካሰብ ነው ግን የእያንዳንዳችን የውስጣችን ሙግት ነው እኔ እንደዛ ብዬ ነው የምሞግተው ትንን የማየው መወደዱ ግን ሶስቱንም ስለሚያሳይ ነው ሶስቱንም ያሳያል ልጆቻችን እንዴት እናሳድጋቸዋለን የኛ በየቀኑ የሚያውት ነገር አለ እንዴ ልጅ እኮ ቋንቋ የተማረው አባትና እናት በተናገሩበት ቋንቋ እኮ ነው እንጂ ልጅ ሰርቆ ከክስቶት እኮ አለ በተናገረው ነው አለም በኋላ የምናገረው ነው እምትኖረውን ስጠኝና ኖረዋለሁ ሳትኖረው ለምን ነው ከተመክረኛለህ እንዴት አድርጌ ነው ባህል ማረገው ሳትኖር እስቲ ደግሞ ኖረውና ከልክለኝ እስቲ አታድርገው በለኝ ይችላል ወይ በማርኛ እየተናገር ካሳደገኝ እንግሊዘኛን በተናገር ትለኛል እንዴ እኔስ ንብ የቂጣም ጥቼ ነው የምነግረው አላገኘውም እኮ እየተናገር የኖርከውን ከሰጠኝ ይሄ ነው አሁን ለቱ አይታችሁት ከሆነ ቲያትሩ ላይ አልቆጣምላ ትበይ ግቢ ላተል ወዲያው ይሄንን ጆቻችንን አሳድጋለን ብለን አውቀን ግን መልሰን እነሱን የሚያቆረቁዘውን ነገር እናደርጋለን አውቀን እኮ እዚህ ወስነን አው ልጅማ ጀስ እንዲማድ ያሳድገለበት ይባል ልክ ሲናገር ዝም ባያች ደግሞ አንቺ ማን ጠይቀሽ ብለህ አላን እንትን ታርገው ደስ አይልም ይሄንን ይሄ ሰውዬ ልጅ አሳድጎ ትልቅ ማድረግ ይፈልጋል ስላወከው ነገሮች አይሆኑም ብትሆነው ነገሩን ባታውቀውም አድርገዋል
አይደለም ልጅህን በክብርና በመገናኘት በፍቅር በተሳደገው እኔ ልጅን ወዳለው ለምን ነገር ያስፈልጋል ፍቅር ያሳደገው አሁን ልጆቻችንን ኩያ እንዲሆኑ እንፈልጋለን ብለን ግን ዝበሉ ጥልቅ ጣልቃ ትግቡ አይደለም ያለው ደግሞ አንቺ እዚህ ምን አግብተሽ ነው ብለህ ነው እንዴ ልጅን ተሳደገው እዛለም ያለው ነገር ታስታውሰው እንደሆነ ትላንትና ማይቼ ነበር እኮ አትቆጭ ስለ የተቆጥቼ አላቅም ራስን የምትገጽበት ቋንቋ ቆጣ እኮ ነው አየህ ታውቀዋለች እንጂ አትኖረው ብዙዎቻችን እውቀታችን ነው የሚያኮራን እንጂ መኖራችን አይደለም ስለ ልጆቻችን እንዴት ማደግ እንደሚገባው እናቃለን ነገር ግን አንኖረውም ስለማንኖረው ልጁ ተወላዶ ሲያበቃ በልጁ ላይ መፈርደው ከየት ያመጣው ነው እሱ የሚቀበለው አንተ ቀለብከው ነው የሚያሳድገው እና አንተ ያልቀለብከው ከየት ያመጣው ይበደራል ከጎረቤት በኋላማ ከጎረቤት መበደል ሲጀምር አንተን ጨርሶ አይፈልግህም ደግሞ እንዴት አልፈልገኝም ብለህ ደግሞ ልትወቅሰው ነው ልክ ያልሆነ ነገር ጀምረናል እና ይቺ በውስጥ ያለችዋን ከንቱነት የሚያሳይ ይመስለኛል ልብ አድርግ አሁን ሽማግሌዎቹ ባሉበት የቆሙ ናቸው ፎቶ እንደሆነ አያውቁም ግን ያውነን ብለው ነው የሚያስቡት ያቺ 1940 ምናምን ብለው ነው የሚያስቡት በቃ ንግግር ህልሙ አለው እኮ እዛ ነው ያለው ዘንድሮ እኮ የለችም እዛ ናት ትዝታ ቆሞ እዛው ትዝታውን እያወራ ነው ሰውየውም የለም እኮ እሷ ማትመቸው ለማትመቸው ነገር ይመለሳል እንጂ እኮ ሰውየውም ኳስ ውስጥ ገብቶ ቀርቷል ልጁ እየወደቀ ያለ የማይመለከት አባት እኮ ነው የለም እኮ አሁን አባትና ልጅ ያለ መስሎ የለም እኮ አንድ ነገር ውስጥ ጠፍቷል ጠፍቶ በገላው ሲገናኝ ብቻ ነው መልስ የሚሰጠው ሁላችንም እኮ ጠፍተናል ሞባይል አጥፍቶናል ፊልም አጥፍቶናል የሆነ ዜና አጥፍቶናል የሆነ ፖለቲካ አጥፍቶናል መለያችን እንደጣልን እንኳን አናውቀውም ግን የምናውቀው ሰንበሪ እንደጣለ ነው ሁላችንም ሰንበሪ እንደጣለ እናውቃለን እኛ እንደጣልነው አናውቅም ይህን እየነገረን እኮ ይመስለኛል ያለው የጣልነውን ቢያንስ ያወቅ ነው እስቲ ለማሳወቅ እንሞክር ለልጆቻችን እስቲ ቢያንስ የምናውቀው እንደምን ብለን ጭለን ለነሱ ለማሳለፍ እንሞክር በነገራችንማ ልጅህ ሲያድግ አንተን ያደግክ እኮ ያንተ ቁመት እኮ ነው ጨምረው የልጅህ ቁመት አይደለም ልጅህ ቆንጆ ቢያድግ በማስም ነው የሚጠራው አንተ ለምን ያደግከው የክሌ ልጅ ተውላለም እንደምትነገረው አንተ ስምትኮራው ልጄ ብለህ ስላደጋለህ ልብትኮራው በመልካም ስም ካልተጠራ ታፍራለህ ልጄ ማ ታፍር የለ እንዴ እና ማን ነው የቀነሰው አንተ አለን ለቀነስከው ልጆቻችን ስናሳድጋቸው እኮ እኔ ቀጣይ ነኝ ብለህ ማሰብ አለብህ እኔ እየቀጠልኩ ነኝ ስለዚህ እኔ የተበላሸውን ነገር ካወቅኩ የሚቀጥለው ልጄ ውስጥ አርም የማሳደግ አለብኝ አለ እንዴ ማት ያለብህ እኔ ደኛ መቀጠለው አንተ ማትቀጠልኩ ለምን በልጅ ታፈራለህ አንተ ቀጠለህ ካልሆነ ለምን በልጅ ደስ ትሰኛለህ የቀጠልኩ አንተ ስለሆን ካልል የሚከፋ በሁለቱም በኩል ስለዚህ ልጆቻችን አሳደገን ስንል እምናቀው ነገር ለልጆቻችን እንትከለው ልጆቻችን ሲቀበሉት እውነት ያወቀነው ነገር አቀማ ግንቶ ጉልበታ ግንቶ እድሚያ ግንቶ ትልቁ ነው እናያለን ይሄ ትልቅ ነገር ነው እሱን ከንቱነት ሊያሳይ የተነሳ ነው መስለኝ ተጨርሶ እንኳን ባላ ያው ነው እንደኔ መረዳት እሷን ነገር መቀጠል አለብን ብዙዎቻችን ለአደባባይ ትልቅ ነን ለምን ምንነሳው አደባባይ ውስጥ ትልቅ ለመሆን ነው መልካችን ልጆቻችን አለም ገንዘባችን ነው የገንዘባችን ቁጥር ማደግ ነው እኛ እንዳደግን ምን ቆጥረበታል ባንክ 100 ሺህ ብር አለ ሚሊዮን አለ ይልክ ነው እሱ በሱ ማደግ ነው አለ ምናስበው እንጂ ልጄ ምን ያላደገ ልጄ ምን ያህል የሚቀጥለውን ትውልድ ያሳድግልኛል ልጄ ውስጥ እኔ ጠራለሁ ብለን አናስብም ይሄን ችግር ሀገር ብለስታስበው ምታገኘው እኔ ልጄ ውስጥ ማደግ አለብኝ
ليه ليه جوست زاري الجين قد يجود زاري الجين أتامي مو جنا دل نيل أدكو سلزي يا دك سولم تفعل قال إذا صدقوا لنا وادقوا تلك ميون أنت صدقوا بيانس إلى سوارة هون واد قال إيه ما يكبر نجار جوران واي جواني يعني نجار للناساي يعني نجار دين ملكته ونو يكبر لبرق كم يستغار ثلاثة نايت هونونا كم يستغارا أنتيني متكجين أنت بنتك أني علش أنتيني قبل ترشكو بزونا كثاري علش عايزوش كيف تدرش علش يلا في توس النجارات النبروسية مستين سد ببينهم بلو بدي ملك قاعدين توت ما أكون نجار تلوت متى تكلم أنا تكلم ولا ترمكونه ميستو يا كبراتي قبل تكلم ما نمسو لنا ذكر على قبل تكلم تكلم غريس كذا ردرس سوامبر سوامبلوبو ذكر يا رجعت نبرين نبرو زاري من عندي تونك في رجع من هالكون فلكتن دالة بنكون دالة من هالكين جوستي لهم بزوش برد من هالكين بتن سرا زاري ميورو غربت لبوي هني على كبرات نبر ما لرجع نقرأ تاكم أنتي عايزوش تدرش ليش كون دني سبتش يال لسواي نقدر لسواي هني هالين دم يودات بلبو بزوش برد سجني كون مستير سر بهبني فل أول مثال إيه أونا تاني أوصوية هلا يا مشتني أوصل يدهم ولا ما تو عايزش دي صار تو جيني لا جانا تدرش بيتالي شيء على دمو من غيره كونفليكت واي تايم إندي على لنا ولا شيء ولا شيء ولا تون إكستريم على من تجاوته جانا أنت في تالي على من تجاوته تدبك إنه يانتن ملك من تمن نعجروني أنتن تتجبت على اللهم أنتن تتلوت بس نالبت بين غيره تلمستو نورال مكورا بشني بلات زاغا بيرولاي يوتن ميلوت نجر ياجيني كاميكورا غزو لاجيتو دالو غزو لاجيتو ميكورا شالم نبر كندمو ايو وستو جيكي كورا باتل كغنزبون بلاي كونفليكت وستو ايه كونفليكت نو تياترو اللي جالسو يفلقو ديجو تشاتشين دي أرجو مفعل قال لكن مية أرجو بتن نجار أنسى تاچو إنيان دي كادو نوم من فعل قاچو ويم دمو قديلن لبرجعون أستان يسيب بال ديجو تشون دي ترجو نبي فراش تعال أنت أستان يلا ما لو أنت أستان من مكان لبر مكان كويس فعل قم بل بتشو كل ديجو تشاتشين دي أرجو مارك تلال لك واو كويس قم أذكرت وستكو واحد جمكو واحد جن يسد قلنا لم يلون نقدر دي لمن واحد ديار تفلقة زملو بيت أتوشكو ديو شو أدقلو كم الكامون نقدر لم يلون ميتا توت نقدر كستها شو ونص قاد قلو وهارم قاري كتالي لو أرلمت كنو واست تارم قاري كتالي وتر ديو شو رأس شو ديا ديو توم أرلم نرد أشوا إندي بيخون يميل حساب يالله نو مسلين ويم بن ملكته هينو بلات من ناقينو ويم بفاق من ناقينو نقر كنتو نتاچيننو يما برسبن بتكلالة مهيد يمي قلس يمسلال لمن بلو ناقر يلم كا پروغرامو لو ما عندن يمانو بسنتو بألم كالو تيريدو پروغرامو تلقو مانو لمن نعلم؟ قلنا لمن ملون نجركو علم صن وزايكمكو يروي طابعهم كون صي يكون كهير علو لسه تلو نجرينو من قد سوى شر لنا يسوى يكون للا برنامج سما كلام نوتشي عصب ما عص عصام قلنا مودا كنا برنامج ده هنا نم ناقو إنينن rasa cenderung naib betul, ini itu no dia betul juga, ini harga rasa ni cepat harga entah bela ini itu mut kesapi mut cilaile, acil, ini harga rasa cenderung naib, ini guta guta ini masalahnya, so
زارين مسرات سيقوم سلتلانت يورال سلتلانت ناتشو جيغ ميورسو وچ ينگرو هالو عندو نگرنو زارين مسرات هاكم ميالونو زارين ينسرو باسو وچ سلتلانت نا يمن ناگر ادلي لاتشو امرو چوست ايمت امتلانت انتنم سبسو تقاميون ترل انتنم سبسو كندسو بميو تاو نگر نسو نگر نم فلبوت ዛሬ እየሰሩ ነገር ነው የሚያለሙት ዛሬ እየሰሩ ነገር ነው የሚያረሙት አንተ ከኋላ ለሙት ተሰባለ አለም ያለው ስለ ሰውየው ለምናገር ቢያስፈልግ ሰውየው አለም ይናገራው አንተ ለምን ትናገርለህ ምክንያቱም በየጊዜው እየሰጠህ ያለው እሱ ነው እሱን በጠይቀው ስለ ዛሬው መናገር አይችልም ዛሬንም እየሰራባት ነው ሊያልፋት አይፈልግም ስለዚህ ሰው እኔ አሁን እንግዲህ ትላንትና አይን ማውራት እየጀመርኩ ነው ያለሁት ያ የሚናገረው ምንድነው ዛሬ እየሰራ አይደለም ያለኝ ነው እድሜ ምን ማረክ ተፈልጋለህ ብትለኝ እንደው የሚወድኑ ሰዎች መሰራበትን እድል ከፍተው እባክህን ስራ እንስራ ቢሉኝ ወደ ትላንትና ፍተን ሳላዞር ዛሬን እየገደልኩ ዛሬን እያሸነፍኩ እሄድ ነበር በቃ እድሜ በያስባለሁ እንደዚህ የሚጠምዱኝ ሰዎች ቢያጋጥሙኝ ደስ ይለኛል ሰራተኛ እንዳደረጉኝ አለዛ ገነ ምን እንግዲህ ቴዎድሮስን ሰራ እንደዚህ ነበርኩ ቴዎሎንስን ሰራ ይያልኩ በቃ ነበር ላይ ተንጠልጥዬ እድሜን ጨርሳለሁ ማለት ነገ ይሄን ሰራለሁ እንድል በትረዱኝ ደስ ይለኛል አድማጭም ካለ የሙያም ሰዎች ካሉ እኔን ልትረዱኝ ከቻላችሁ ጥመዱኝ ስራ ውስጥ በተረፈ ትላንትና ለምናገር ሰው ዛሬን ስራ ያቆማ ነው አራት ነጥብ ስጋና የኔ ነው ምክንያቱም ክቴን እንድትሰማና ክቴን እንድታቅልኝ እንድትቀበል ቆናችሁ እኔ ነኝ ቆድለኛው እንባይንም ጥልበት ቁጭቴንም ጥልበት ቦታ ካገኘው እኔ ነኝ ድለኛው አመሰግናለሁ ስናገው ነው አላርጅናው ጋር